የዝነኞች ጨዋታ የዝነኞች ጨዋታ ፕሮግራማችን ዝነኞች በዝነኞች የሚጠየቁበት አዝናኝ ፕሮግራም ነው። የዝነኞች ጨዋታ ዛሚ 90.7 FM ሰላም ጠና ይስጥልን የተከበራችሁ አድማጮቻችን እንደምን ከረማችኋል? ሳምንታዊው የዝነኞች ጨዋታ ፕሮግራማችን በዛሬው ዕለትም ልክ በሰዓቱ ነው ተጀምሯል። ላለፉት ጥቂት ደቂቃዎች ይቅርታን ጠይቃለን። ወደ በኋላ ላይ እንጀምራችኋለን ብለን ተስፋ እናደርጋለን። የዛሬ እንግዶችም እንግዲህ ስቱዲዮ ደርሰዋል። ሳምንታዊ እንግዶችን በትንሹ ለማስተዋወቅ ያህል ትውልድና እድገቱ ተክላ ሃይማኖት አካባቢ ነው። የአብነት ትምህርት ቤት ያለ እየተባለ በሚጠራ ወይም ደግሞ የቄስ ትምህርት ተከታትሏል ለአንድ አመት ያህል። አለም ገና ትምህርት ቤት አንደኛ ደረጃ ትምህርት ቤቱን ተማረ። ሁለተኛ ደረጃ ትምህርቱን ደግሞ አዲስ ከተማ ክፍለ ከተማ በሚገኘው አዲስ ከተማ ትምህርት ቤት ተምሯል። በልጅነቱ ተዋናይ የመሆን እቅድ ወይም ህልም ባይኖረውም ፊልሞችን ግን በጣም ይወድ ነበር ወይም ይመለከት ነበር። የአካል ብቃት እንቅስቃሴ መስራት በጣም ይወዳል ወይም ደግሞ ከመስራት አይቦዝንም ነበር። ዝነኛ ተዋናይ ከመሆኑ በፊት እዚህ ግባ በማይባል ሳንቲም ብረታ ብረት ሰራተኝነት ውስጥ ነበረበት። የምሽት ክለብ ደህንነት ወይም ጋርድ ሆኖ አገልግሏል። በ1995 ደግሞ ሆሊላንድ አርት አካዳሚ በቴሌቪዥን ያስነገራት የቴሌቪዥን ማስታወቂያ የግሩምን ህይወት ቀይራለች። በትወና በአዘጋጅነት በጸሐፊነት የተሰጠውን ስልጠና አጠናቆ ነበር። በወቅቱ የመጀመሪያ ፊልሙ ሄኖክ አየለ ያዘጋጀው መስዋዕት የተሰኘ ፊልም ነበር። እንግዲህ ምንም ሳይናገር የተወነበት ፊልም እንደነበረ እናስታውሳለን ብዙዎች። ወደ ውቅና ያመጣው ፊልም ግን ሄርሜላ ነው። ሄርሜላ የተሰኘውን ተወዳጅ ፊልም ላይ በዋና ገጸ ባህሪነት ተጫውቷል። ከተወነባቸው ፊልሞች መካከል ሄርሜላ፣ መስዋዕት፣ የሞሪያ ምድር፣ ስሬት፣ 862፣ ትዝታ፣ አማላዩ፣ ይሉኝታ፣ 400 ፍቅር፣ በጭስ ተደብቄ፣ ላምባ ብቃቱን ያሳየባቸው ፊልሞች ናቸው። በጉማ ሽልማት በጭስ ተደብቄ በተሰኘው ፊልም ላይ ምርጥ ተዋናይ ተብሎም ተሸልሞበታል። ባለትዳርና የልጆችም አባት ነኝ ይላል። ወደ በኋላ በደንብ ይነግረናል። ግሩም ኤርሚያስ ነው አንደኛው እንግዳችን። ግሩሜ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እናመሰግናለን ስለተገኘህ። ወደ ሁለተኛው እንግዳ ያልፋለሁኝ። እንግዲህ ትውልድና እድገቷ እሷም ቄራ አካባቢ ነው። ቤተሰቦቿ በተለይም እናቷ ትምህርቷ ላይ ብቻ እንድታተኩር ይፈልጉ ነበረ። የእርሷ ፍላጎት ደግሞ የእህቷን ድጋፍ ተከትሎ ያው ሞዴል መሆን ላይ አተኩራ ነበር። የሞዴሊንግ እንቅስቃሴዋ ወደ ማስታወቂያና የዘፈን ክሊፖች ነበር የመራት። እንግዲህ አይናቸውን የጣሉባት የሞዴሊንግ እንቅስቃሴ ውስጥ መሆኗን ያዩ የክሊፕና የማስታወቂያ ዳይሬክተሮች ስራዎችን አሰርተዋታል። እንደ ዛሬው እንግዲህ በብቃት ከመተወኗ በፊት ካሜራ ፊት መቆም በጣም ትፈራ እንደነበር ትናገራለች። ቀዳሚዎቹ ስራዎቿ በአቤል ሙልጌታና በቴዲዮ ክሊፖች ላይ አይተናታል። በሞዴልነት የሰራቻቸውም ስራዎች ናቸው። የመጀመሪያ ፊልሟ ለህዝብ እይታ ሳይበቃ ቀርቷል። ይህንን ወደ በኋላ ታጫውተናለች እንግዳችን። ወደ ሲኒማ የመጣችበት የመጀመሪያ ፊልሟ ሰርፕራይዝ ይባላል። ከዚህ በኋላ እንግዲህ ፍቅርና ገንዘብ፣ ፍቅር በአጋጣሚ፣ 400 ፍቅር፣ ፍቅርና ገንዘብ ቁጥር 2፣ ረቡኒ፣ ከለታት የሰራችባቸው ምርጥ ብቃቷን የሚያሳየችባቸው ፊልሞቿ ናቸው። ረቡኒ ላይ ባሳየችው ምርጥ የአተዋወን ብቃትም ተወዳጅነትንና ሽልማትንም አግኝታበታለች። ድርጊት ነክ የሆኑ ወይም ደግሞ አክሽን ነክ የሆኑ ፊልሞችን መውደዷ ከግሩሜ ጋር ያመሳስላታል ብዬ የማስባለሁ። አንዳንዴ እንግዲህ ጸጥ ያሉ ፊልሞችንም የሰሩባቸው አሉ። ወደ በኋላ እናያቸዋለን። እንግዲህ ሩታ መንግስት አብ ባለትዳርና የልጆችም እናት ነኝ ብላለች። እሷም ዘንድሮ ለአምስተኛ ጊዜ በአሜሪካ በሚካሄደው የአፍሪካውያን የፊልም ሽልማት ወይም ናፍካ በሴት ተዋናይ እጩ ሆና ቀርባለች። በወንድ ደግሞ ግሩሜም አለ። ግሩሜ ኤርሚያስና ሩታ መንግስት አብ እንኳን ደህና መጣችሁ። እናመሰግናለን። ሩታ እንኳን ደህና ቆያችሁ። እንግዲህ በትንሹ እነማን ናቸው እንግዶቻችን የሚለውን ነገር ለማስተዋወቅ ሞክረናል። የተሳሳተ ነገር ካለ የሚጨመርበት ነገር ካለ እስኪ ቀጥሉ። እንግዲህ ያው በጣም ብዙ ነገር ብለዋል። ጨረስክብን። ምን እንበል እንግዲህ? ለምን እንደዚህ እንዳረኩልን ጋር በጣም የምናወራባቸው ወቅታዊ ጉዳዮች ስላሉ በእነዚህ ነገሮች አስቀድመን አድማጮቻችንን ቀድመን ከነገርናቸው ወደ ወቅታዊዎቹ ነገሮች ለመምጣት እንዲያመቸን በሚል ነው። እና ግን ምናልባት እንግዲህ ያሳሳትኩት ነገር ካለ ታረማለሁ። ምንም የለም። የልጆችን ቁጥር ብቻ ላይ ያሳነስክብኝ። ኦ እሱን ነገር አይ ይሄ እኮ አብዴት መደረግ ያለበት መረጃ ነው በየጊዜው። እና ሩታ ራሱ የአንድ ልጅ እናት መስላኝ ነበረ፣ አሁን ስናወራ ግን አይደለም ብላለች። የሁለት ልጆች እናት ነኝ። ለማንኛውም እስኪ ከእንትን እንጀምር። ይሄ መጀመሪያ እናንተ አብራችሁ ከመስራታችሁ በፊት ወይም ደግሞ በኢንዱስትሪ ውስጥ መቼ ተገናኛችሁ እናንተ ከሚለውን ጀምር። እኔ 400 ፍቅር ላይ ነው የማውቃችሁ። ቅድሚያ ለሴት
ከዛ ፍት ያው ሙያ ላይ ያለ ሰው መታወቃችን አይቀርም በዛ በዛንቺ አብረን ሳንሰራ ፍት ተውቁ ነበር ባጋጣሚ ተዋወቅ ነው አይደል ያው ሙያው ላይ አው እንደ ሩቲ እንዳለችው ሙያው ላይ ስትሆን ቅርብ ነው መጣው ግን አብረን እየሰራ ነው አንተም እንዳልከው የ400 ፍቅር ላይ ነው በጣም አሪፍ ነበር የነበረው ቆይታም የሁለት ለመናገር ሩቲዬ በጣም አሪፍ ናት ስትሰራ በደንብ ተጫውታ በደንብ ታጫውታለችና ለኔ እንግዲህ 400 ፍቅር በጣም ሰክሰስፉል የመሆኑ ሚስጥር እንግዲህ አንዱም የተዋናዮቹም ብቃት ነው ላለው ከነዛ ማለት አንዱ እንግዲህ ያው የሩቲም ብቃት ነው ብዬ ነው ማሰበው እንግዲህ የግሩሜ በጣም የሚገርም አክቲንግ ነው ሳይየ ነበርው እንዳየው በተለይ 400 ፍቅር ላይ የመንታባ ገጸ ባህሪያት ነበር ስጮት የነበረውና ቆሜ ነው ሳይ የነበረውና አንዱን ተጫውቶ አንዱ ሲጫውት ሌላ ሁለት ሰው ነው ማየው የሚመስለኝ የነበረው እሱ ብቻ ሳይሆን የአካባቢው ሲቹዌሽኖች ራሱ ይቀየራሉ እሱ አክት በሚያደርግበት ሰዓት ይሄ ምልህ እነት ፍለፍቴ ስላልላ አይደለም አይ እኔ እነት ነው አንድ የሰጠሽው ኢንተርቪው ላይ ሳነብ እስካሁን ከሰራዋቸው መንገረመች ሲባል የ400 ፍቅር ላይ ያለው ታሪኩ ራሱ በጣም ይገርመኛል ከዛ ደግሞ የግሩም የተወነበት መንገድ ራሱ በጣም ይገርመኛል ብለሽ ነበርና ስላልላ አይደለም ለማንም ነው ማወራው ማለት ቦታው ይቀየራል ላይክ ሲቹዌሽኖች ራሱ ይቀየራሉ እሱ ሲያዝን አብሮ የሆነ ነገር ፊል ስለማረጋው ይሆናል መሰለኝና ሁለት ሰው ማይ ነው የሚመስለኝ እንዳየው ደግሞ ካራክተሮቹ ፍጹም የተለያየ ገጽ ባህሪ ነው ያላቸው ወንድማማቾ ነው ወንድማማቾ ነው አንደኛው በጣም ሆት ነው ይሄ በጣም ዝም ያለ ነው ሁለቱንም ሲጫወት በዛው ስሜት ውስጥ ይገርማልና በጣም ለሙያው ትልቅ ሰው ነው በዚህ አጋጣሚ በጣም አክብሮቴን በጣም አመሰግናለሁ እንግዲህ ዛሬ ጋዜጠኞችም ናችሁ ጥያቄ ላይ ካሁን በፊት ግሩም አዲስ እንደማይሆን እርግጠኛ ነኝ እዚህ ፕሮግራም ላይ ለመጀመሪያ ጊዜ ስላልሆነ ማለት ነው ከዚህም በፊት ሁለታችሁም ቀርባችሁ ነበር በርግጥ በተለያየ ፕሮግራም ላይ የተሻለውን ጥያቄ አቅራቢውን የተሻለውን እዚህ ቤት ውስጥ እንቀጥራለን በጋዜጠኝነት በነገራችን ላይ እና ከሁለታችሁ የተሻለውን ሰው እንድንወስድ ስለምንችል እስኪ ስለዚህ ውድድር አለ ነው ውድድርም ባይሆን የተሻለውን አይተን እንግዲህ በቦት ነው የሚሆነው እኔ ለመድራት ኩጪ ነው ወደ ግን ወደ በኋላ ላይ በደንብ በዚህ ቦትን ካነሳል ብዙ ነገሮች እናነሳለን ናፍካን ካነሳል ማለት ነው በናፍካ ዙሪያ ማርክም አለ እናንተን ጉዳይ የሚከታተለው ይሄ ጉዳይ እንዴት መጀመሪያ ታሰበ ከዛ በኋላ ደግሞ አሁን የደረሳችሁበት ደረጃ አለና በደንብ እናወራለን ግን ከኢትዮጵያ ውጪ ባለ ሽልማት ለመጀመሪያ ጊዜያችሁ ነው ሁለታችሁም ወይስ እንዴት ነው አዎ ለመጀመሪያ ጊዜ ነው ግን ምንድነው ላምባ አንት ላይ ቤልጅየም ብራሰልስ ላይ አፍሪካን ፊልም ፌስቲቫል ሌቪዩን ሚል አንድ የአፍሪካን ፌስቲቫል ላይ ቤስት 5 ውስጥ ገብቶ ነበር ምናልባት እሱ እንደ እንትን ኢንተርናሽናሊ ከመንላቸው እንትኖች ሊገባ ይችላል እንጂ በአክቲንግ ደረጃ ግን ለኔ የመጀመሪያዬ ነው አይ ቲንክ ለሩቲም እንደዛ ይመስለኛል አዎ ይሄን በተለይ አፍሪካን አፍካ ፕሮግራም ለኢትዮጵያ የመጀመሪያ ነው በአጠቃላይ ለአምስተኛ ጊዜ ነው የሚካሄደውና ምናልባት በዚህ ዙሪያ ላይ ተጨማሪ መረጃዎችን ማርክ ይነግራናል ብዬ አስባለሁ ግን እንዴት ተገኘ እድሉ የሚለውን ነገሩን በትንሹ እንግዲህ እድሉ የተገኘው እንዴት ነው በመጀመሪያ ትንሽ ስለናፍካ ትንሽ ብል ደስ ይለኛል አሁን የሚካሄደው ለስድስተኛ ጊዜ ነው የተጀመረው 2011 ላይ ነው በኢሮፓና ቁጣጠር ማለት ነው ስድስተኛ ነው አሁን የሚካሄደው አሁን ለስድስተኛ ጊዜ ነው አሁን ለስድስተኛ ጊዜ ነው የሚካሄደው እንግዲህ ይሄንን በየዛ የናፍካ ተወካይ ሆኖ የመጣው ማርክ ነው እሱ ነው ሐሳቡን ይዞ የመጣውና ማርክ በነገራችን ላይ ኢትዮጵያዊ ነው ኢትዮጵያዊ ነው አዎ ኢትዮጵያዊ ነው ስሙ ማርቆስ ነው ማርክ ነው የሚባለው በዚህ አጋጣሚ እኔ ማርክን በጣም አመስገን ፈልጋለሁ ምክንያቱም ለኢትዮጵያ ኢንዱስትሪ በጣም እንደዚህ አይነት ሐሳቦች መነሳሳትን ይፈጥራልና ትልቅ እድል ነው በያስባሉና ይሄንን ሐሳብ ለሀገሩ ይዞ መምጣቱ በጣም ሊያስመሰግነው ይገባል በያስባለሁ እና እንግዲህ ወደዚህ ሐሳቡን ያመጣው እሱ ነው በዛ ተወካይ ሆኖ ማንኛውም ነገር እንዲያደርግ በናፍካ ተወካይ ሆኖ ነው የመጣውና በሱ አማካኝነት ነው እንግዲህ ወደዚህ ወደ ኢትዮጵያ የመጣው ያው እድሉ ደግሞ ይደረሳን እሱ መጣ እዚህ ከመጣ በኋላ ያለውን ማን ነው ማናት ማን ቢሆን ጥሩ ነው የሚለው ከሰዎች ከባለሙያም አብሮ ሰራ ማለት ነው አዎ ሰርች አረገ ማን ቢሆን ጥሩ ነው ማን ምን አግኝቷል የሚለው ዙሪያ ጥናት አደረገ ያው ከባለሙያዎች ከሰውም ከሙያው ጭ ላሉትም እድሉን እየሰጠ ብዙ ምርጫ ካረገ በኋላ ነው እንግዲህ እድሉ የደረሰን ወደኛ ማለት ነው
بزيلة لما جمر روتين على شو دمس فرتار جون قد يندو مي أسكام متونا غير منو باعروس لوك على واردوشن ببزات هاجينو توانا يش بميلونونا قد روتين المستودة كسوست ناميونا واردوشن هاجين تالج يعني قام استمتع عند زيودة سمنت ميونا واردوشن هاجي تشالو نا سونو قد يندو ده كرايتيريا ركو يا زونا غير مالتنا ይገባችኋል በትክክልም በሀገር ውስጥ ያሳያችሁት በቃት የተወሰደቻቸው ሽልማቶች የሚታወቁ ናቸው ሁላችንም እስካሁንም ድረስ በመንከታተለው ማለት ነው ወደ በኋላ ዘርዘር ያሉ ነገሮች እና ያለን ረጅም ሰዓት እንዳናወራ በሙዚቃ ትንሽ ረፍት አድርገን بنመለስና ሙዚቃ በትካብዙን ደስ ይለናል እሺ እንግዲህ ማን ይጋብዝ ግሩም ሙዚቃ ይወዳል አይደል እሺ በባይተዋር ጎጆ ምትለውን የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት ከዛሚ ኤፍኤም የሚተላለፈውን የዝነኞች ጨዋታ ፕሮግራም ነው። የዛሬ ተረኛ እንግዶቻችሁ ተዋናይት ሩታ መንግስታብና እኔም ተዋናይ ግሩም ኤርሚያስን ጥያቄ ወይም ማስተያየት ቢኖራችሁ በ0115543319 ወይም በ0115540157 ልትደውሉልን ትችላላችሁ። አብራችሁን ቆዩ። በእንጀራ እየገባለ አደጋ ነው እሺ ለማንኛውም ቆንጆ ነው በጣም ሬዲዮ ላይ ሰርታል አው ድሮ ነው ያል ድሮ አማተር ምናምን ሆኖ አይ ሳሉ ወለድ በፊት በጣም ደስ ይላል የጋበዘን ሙዚቃ ደስ ይላል አሩት በጣም ቆንጆ ሙዚቃ ነው አው በጣም ደስ ይላል እንቀጥል እስኪ ግሩምን ባገኘው እጠይቀዋለሁ ብለሽ ታስብ የነበረው ነገር ካለ ዛሬም ቢሆን ማለት ነው ስትመጪ ልጠይቀው እንዴ ያልሽ ያሰፊያችሁ ነገሮች ነበሩ አዎ እስቲ ጀምሩ ግሩሜ ስንት አመት ነው ኦ ይቻላል እንዴ እንደዚህ ልጠይቅ አይቻልም አይባልም መቼም እሺ እንደዚህ አይነት ከባድ ጥያቄ ግን ላስብበት ይሄ ጥያቄ ይመስለኛል አይ እንትን ነው ብዙ ነው እድሜ በጣም ብዙ ነው ስንት አስር ደፈነሽ? ኦ 3 10 አለ ሰይ ወደ 4 ወደ 5 ይሄድኩ ነው። አይ እዛ እንኳን አይመስልም። ለማንኛውም እድሜውን ያስብበትና ገምቶ ከባቱጭና በባት ያለው አዎ ወይ ግን ቤት ደውዬ ብጠይቅ ደስ ይለኛል ይሄን ጥያቄ። አዎ እናቴ ብጠይቃት አታቀውማ እስካሁን ረስተዋል በሰራ ብዛት እንደዚህ እድሜ? አዎ ይረሳል ብዙ ስለሆነ ረጅም ስለሆነ በጣም ረስቻለሁ ትላለህ። እሺ እንላፈው ለማንኛውም ራስዋን ከፈለክ ልጠይቃት ትችላለህ ይሄንን ጥያቄ ከ ሴቶች እኮ እድሜያቸውን መጠየቅ የለባቸው አይመስልም? አዎ ወንዶችም እኔ እናገራለሁ እኔ መጨረሻ ላይ እናገራለሁ ትናገር እኔ ግን ብትናገር ደስ ይለኛል እኮ ድምጽ የተጸንቃል እድሜ ሲነሳ ነው ያንቺ ድምጽ ደግሞ የሚዘጋ እንቀጥል እሺ ለማንኛውም በነገራችን ላይ የልጅነታችሁን ህልም አጫውቱን እስኪ ማለት እድሜ ከተነሳ በዛው ሁለታችሁም አሁን ያላችሁበት ሙያ ላይ እንደማትሆኑ እንደምትሆኑ አስባችሁ ወይ እንደማልማችሁ አታቁም ነበር በልጅነታችሁ የነበረውን ህይወት እስኪ ነገሩን የልጅነት አስተዳደጋችሁ እንግዲህ ምንድነው እውነት ለመናገር እንደዚህ ተዋና ይሆናሉ ብዬ በፍጹም አስቤ አላቅም ልጅ ሆነ የምታስባቸው ወይም ደግሞ የምትመኛቸው ምንድነው እዛው አካባቢ ላይ የምታያቸው ነገሮች ነው ቶሎ ቶሎ ነው ኢቭን ምኞቶች የሚቀያየሩት በጣም ቶሎ ቶሎ ነው የሆነ ኢምፕረስ የሚያደርግ ሰው ይኖራል ዙሪያ ላይ ያለ ሰው እና እሱ ስታየው ልክ እንደሱ መሆን ትመኛለ አንድ ሰሞን ሩጫ በጣም ፋሽን ከሆነ ሯጭ መሆን ትመኛለ ኳስ እንደዚህ ፋሽን ሲሆን ኳስ ተጫዋች መሆን ትፈልጋለ እና እንትን ነው በልጅነት የነበረኝትን እንደዚህ ይሄን ሆናሉ ብዬ የማስባቸው ነገሮች አልነበሩም ዝም ብሎ አካባቢ ላይ የማያቸው ነገሮች ነበር የምመኘው ይሄ ሀሳብ እንግዲህ የመጣው እንዳልኩ እስከ 95 ላይ ነው እንግዲህ ሆሊላንድ ቅድም ማንተ እንዳልከው የሆሊላንድ አርት አካዳሚን ማስታወቂያ ካየሁ በኋላ ነው እንግዲህ ይሄ ሀሳብ የመጣልኝ ሩት የኔም እንደዛው ነው ባይገርም በጣም ትንሽ እንደውም በልጅነት አይናፋር ነገር ነበርኩ እንደዚህ ሆናለሁ አላሰብኩም ነበር ያው ሞዴሊንግን ገባው ላይ ካላል ሰዎች ወይ ብትሆኚ ብትማሪ ምናምን ሲሉ ስኪል ሞክረው የምትለው ነገር አለ አይደል እንደዛ አስቤ ቶሚ ሉክ ነበር ያኔ እዛ ገባው እዛ እየተማርኩ ራሱ እሱ እንዳልሆነ እንትኔ ይነግረኝ ነበር ላይክ የሆነ ውስጤ ይሰማኝ ነበር እንዲያውም ከሞዴሊንግ ክላሱ እዛች የምንወስደው አጭር ኮርስ የአክቲንግ ክላስ አለ እሱ ይስበኝ ነበር ሞር ሐሙስ ሐሙስ ነበር አንድ ጊዜ እሱ ክላስ ደስ ይለኝ ነበር ከዛም ድጋሚ ወጥቼ በተማርኩበትም እየሰራው ስቲል እሱ እንዳልሆነ ፓሽኔ አቀው ነበር እና አንድ ጓደኛዬ ነው ዲጄ ዋይቢ ይባላል እንደውም
بزي اقاط امي متعمى مسكن فالقالو اندزي اندزي على سكيلة من هيدش عطايو لمنات ساري مالي هيركو اني هانسل كذا فيز بيدو كاميرا وش منا من هي كليبس راوش منا من موكر نبارا تنا هيجي عورات يمي جمرا فيلمين مالتنا ساراو يا ساراو بكا وستو قباوين مور بكا الار اللي انت مهون يعني اندهونا يعني اني تاوكين بكا يهن سراو دي جارلو يالكوت كذا قزي والانو كودو فيلمو ميقبوت من قتل الله إن بتأم زونا جروتشنا نسالن كنار ما جبك تسيرك مسمارات شلة على جروميتة كابلسكي. إيشي؟ Hello. Hello جرومي. عبيد. أنت النبرة تزت على فيلم لي ستسرة. إيشي؟ أنت رؤوسنا يس أنت ستسرة بس جز أظهري أنتنو منم دكان عندي الدنيا شال من دنا ميلو أنتنو رؤوسه تزت على ميلو. أنت دم وسوا ياتي ودس كاتلج ندس ليلا سو تكنا كاني قلوب بسوا تزتا أنت ندرك نو ذا فيلم ولا إني ترى داود إيشي نعم تزتا هنا وما بال اللبت تزتا شنو مهني اللبت نعم سوا كم وتشوالا ديك تزتا لي نورات كلا تزتا خسرت وسوا نتنا سر كلام تقارن تصلكوا كونجو تيكينو مدنو قدي عندنا نجزي رسن مي ساتوت أو دراسيوش ناتشو يا فيلمم صافي راسو بنقراش لاي ونتينيا تاريك لاي يتمسرت فيلم نو تزتا دراسينا دايركتورو هابتامو يبالال يا راسو ياباتون تاريك نو بنقراش لاي يصافو إذا فيلم لاي من الوقت استو لش كونة عدماجاتشن سركالم ونتينيا تاريك لاي يتمسرت نو ميلونا مدنو سنو انقريسو لسو بست او ترقوم مسرت نو انقري يعني تزتا ميلون ياو طونا مورزي انقري رسو لاي اسو مثلهم أستعيتهم بيسات دسيلين يعني لكنه يرسو بالبيت لكن زورو زورو من دنو مروف لاني بيسات مينج من دنو يتزتان ودو هلا يهيدة تاريك نو يالفنو فيلموم سي جمر كايهو زينيو زمن لينو مي جمرو بال تاريكو ويم وانا قصة بهارو مبراتو أرجيتو نو مي جمرو نا للجنو يعني تزتاو نو مياورو نا زورو زورو يا هونغري تنشي كالات تنو تنشي كالات مستكاكل نغري مسو فيلم لاي اني زم اني عبرنا تشو ميا يناچو سوت منالن يتزتا تزتا بزابت يتزتاو ليلا تزتا نبرو كايهونا تدرارابي تزتا نبرنا تنش كونفيوجن مي فطر نغر نبرو يميلو سوتم نبرو ودا بهالا متاورا نغر كاله تنغرنال ليلا رماج الله نشي هلو ليت ناشو سلامنا اهلا ماكدا እንኳን ደስ አላችሁ ማለት ፈልጌ ነው ለነግሮሜ ለነርሳ እንኳን ደስ አለን ማክዳ እናመሰግናለን እግዚአብሔር ይመስገን እንዴት ነሽ ማክዳ አላኔ ስላገኘሁሽ በጣም ደስ ብሎኛል አመሰግናለን እኔን ድምጽሽ ስትሰሪ ራሱ ካስ ራሱ ድምጽሽ እውነት ሌላ የሆነ ለየ ራሱ የሆነ መልእክት አለው ድምጽሽ በራሱ በጣም ደስ ይላል እኔን በጣም አመሰግናለሁ ታጭሽም በጣም ደስ ብሎናል እውነት ግሩሜ እንዴት ነህ ወይ ማክዳ ደህና ነሽ አላለኝ አላለኝ በጣም ደስ ብሎኛል እኔም በጣም ደስ ብሎኛል ያግዛችሁ አሜን አሜን ያሰነፉ ሁላችንም መጸለይ ነው እንግዲህ አዎ እሺ እግዚአብሔር ያክብርልን እናመሰግናለን ማክዳ እንግዲህ ከሰሮት ተጨማሪ ቮት ማድረግ ያስፈልጋል አርማጮቻችን እንዴት ቮት ያደርጋሉ የሚለውንም በደንብ እናብራራ ከዚህ ሰዓት ጀምሮ ጥያቄም ካላችሁን እንትን እንዲያደርጉ እንዲያነሱት አብረው በናፍካ ለመወዳደር ወይም ደግሞ ለማሸነፍ የደምጽ ብዛት ይወሰናልና በርግጥ እስካሁን ድረስ አሁን ልንገባ ስነ ስቱዲዮስ ከነበረው ጊዜ ድረስ እየተመለከትኩ ነበር የመራቹ እንደሆነ ሁለታቸውም በየዘርፉ አሁንም ግን መምራት ብቻ ሳይሆን እስከ መጨረሻው አንዳንድ ጊዜ ከኋላ ተነስተው የሚደርሱ ሰዎች ሊመጡ ስለሚችሉ መጠንቀቅ አስፈላጊ ነው አቤ ከቤ እንቀበለውና እንቀጥላለን እሺ ሄሎ ሄሎ አቤት አቤ እንዴ አቤት እንደምን አለ ሰላም ነኝ ሰላም ነህ ግሩሜ ወይ አቤ እንዴ ነህ እንደምን አላችሁ እንዴ እግዚአብሔር ይመስገን ሰላም ነህ እንኳን ደህና መጣችሁ እንኳን ደህና ቆየህ አቤ ሮታ አቤት አቤ ደህና ነሽ እግዚአብሔር ይመስገን እንዴት ነህ አለሽልኝ አለው አለው ደህና ነህ ሮታ ዘግየት ብላ ጋብታ ፌመሶን አለች ከዝነኞች ተርታ ይባላል ገጠመበት አመሰግናለሁ እግዚአብሔር ይመስገን ግሩሚዬ ወይ አቤ እንዴት ነህ አለው አለው ሰላም ነህ አንተ እኮ ሁሉ ነገር መሆን የምትችል ሁሉ እንደ ሁሉ ገብ ባለሙያ ነህ እኮ እግዚአብሔር ያክብርልኝ በጣም አመሰግናለሁ እኛ መሆን ትችላለህ የመጥራት አስተዋጽኦ ትችላለህ ታና መሆን ትችላለህ ብዙ ነገር መሆን የምትችል ቅንነት በጎነት ያገባኛል ባይነት መንፈስ በውስጥህ ያለ ሰው ስለሆነ
تلك أكبرت النار ناقوت على جنة غرومي لانتا آمين آمين إخزابير أكبر لين بتام إرمينا تينا يستلين أولن دمو لتجمعوا يعشنا في النتن تن دم تبوناتا برقت أي نت كوديو ني غيرن عندو لمن اللعله إيشي بتام ده سولني أو غرومي ويا عدان دقيزي إنديش مسألة سويت شلماتن فلقوا في شارو ليلو في دمو فوت راسو توليتنا تبابو راسو شلمات هونو يفلقات شوال كمي قرم نقر كان دزاين فوت يستاندو انتنا هنا سينا ملاون مكنياتهم تبابن مسراو بقى امني خونا هنجي بماس مسر ساون وين ميان النقر لنتلم على ساون خونا سلم سرا تلك طارنا فوتنشالي على ساونا እኔ በዚያ አጋጣሚ አሁን መኪና ውስጥ ሆኜ በጨረስታ ስላዳመጥኳችሁ ነው ደወልኩት ለሌላ ጊዜ በመልካም በሰፊ ነገር እርግጠኛ ነኝ እንድገናኛለን አሁን ያለኝ አድናቆትና ፍሮት ለመግለጽ ነው ለሁለታችሁም ትልቅና በጣም የከበረ አክብሮትና አድናቆት ነው ያለኝ እድሜና ጤና ይስጣችሁ ነው ምለው አሜን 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 ማነህ እኔ በዚህ በ ከሰለሞን ጋር በመታደርኩት ነገር በእውነት ነው ውስጤ አሁን ስናገር ራሱ እየተናነቀኝ ነው በጣም በጣም በእውነት ነው ምልህ በጎ ነገር ትልቅ ነገር ሰርቶ ለትውልድን ራሱ በጎ የሚለው ነገር አስተምሮ ማለት ትልቅ ነገር ነው በቃ ለዚህ ትውልድ ምንድነው እናስተምረው ምንድነው ፍታን እናልፈው እንዴ በጥበቡም ሆነ እኮ እኔ አንድ የማምልበት ነገር አለ የሰው ልጅ ህይወት የሚቀየረው አንድ በሃይማኖት ነው ሁለት እንደገና ደግሞ በትምህርት ነው ቀጥሎ ደግሞ በሚዲያ ነው ሌላ ደግሞ በጥበብ ነው ጥበብ ደግሞ ማለት ምንድነው የሰው ልጅ በትልቅ ነገር መለወጥ የሚችል አይነት ሁኔታ ስለሆነ ያላችሁበት ሁኔታ ደግሞ መልካምና የጣም የተቀደሰ ነገር ስለሆነ በርቱ ባካችሁ ግሩሜ ነው ለሩታ አቤት አቤት አንቺ በጣም ብዙ ነገር የሚጠብቅሽ ስለሆንሽ በጣም በርችልኝ እግዚአብሔር ይባርካችሁ እድሜና ጤና ይስጣችሁ እግዚአብሔር አክብሩ አሜን አሜን እንደው ግጥም ቢችል አቤን በግጥም ዝጋና ባቀርብልኝ ደስ ይለኛል እኮ ሞከር ከቻልክ ግን ሌላ ጊዜ ይደርሳል አዎ አስቸኳይ አይደለም እሱ ገጥሞላችኋል አዎ ኩለዛ እኮ ነው አዎ በግጥም ነበር መመለስለት ወይኔ ለማንኛውም የ ብዙ ነገሮችን ማንሳት ይችላል ከዚህ ከበጎ አድራጎቱ ማንሳር የተሰራቸው ያሉ ነገሮች አሉና ዛሬ ግን ዋነኛ ትኩረታችንም እንዲሆን እንፈልገው የናፍካን ጉዳይ ነው ስለ ናፍካ ሁለታችሁ ቻርላችሁም ብሩክ ታምሩም አለ ብሩክ ታምሩም ዘርፉ ተመሳሳይ አይመስለኝም አይደል ከናንተ ጋር የተለያየ ዘርፍ ላይ ነው ያላችሁ ብሩኬ ስቱዲዮ ነው ያለው ከደቂቃዎች በኋላ እናገኘዋለን ስለ ብሩክም ውድድር ድምጽ እንዲያውም የሚያስፈልገው ይመስለኛል የብሩክም ጉዳይና ይሄን ጉዳይ የሚያስተባብረው ያለው ማርቆስም አለ ከሙዚቃ በኋላ እነሱን እናገኛቸዋለን አድማጮቻችን እየተከታተላችሁ ያላችሁት በዛሚ 90.7 FM የዘነኞች ጨዋታ ፕሮግራማችን ነው ግሩም ኤርሚያስና ሩታ መንግስታብ ተወዳጆቹ ተዋናያን እኛ ጋር ነው ያሉት የደውላችሁ አስተያየት ልትሰጡ ይችላልላችሁ ከሙዚቃ ግብዣ በኋላ ብንመጣ ነው ጥሩ የሚሆነው የማንን እንስማሩት ያንቺ ተራ ይመስላል እሺ የዓለም የሙዚቃ ዋሽ ወንዴ የሚለው ሙዚቃ ጋር ወዳላ እሱ ሙዚቃ በጣም ደስ ይላል በማድመጥ ላይ ያላችሁ የዘነኞችን ጨዋታ ፕሮግራም ነው በፕሮግራማችን ዘና ያላችሁ እንደሆነ ተስፋ እናደርጋለን አብረናችሁ ያለነው እኔ ሩታ መንግስታብ እንዲሁም ተዋናይ ግሩም ኤርሚያስ አብረናለን ልደውሉ ከፈለጋችሁ 011-554-3319 እንዲሁም 011-554-0157 ላይ ታገኙናላችሁ እንግዲህ ተጽናኑ ቀደም ሲል የሰማችሁት የሩታ መንግስታብ ድምጽ ነው ለማንኛውም በዚህ መልኩ ከከተለች ያው ጥሩ ነው እንዴት ነው ማለት ካንተ ጋር ሲነጻጸር በጣም አኔ እንደሷ ናት እንደውም ጋዜጠኛ ናት የሴት እና ወንድ እኮ አንደለም ቀደም ደምጿ በጣም ደስ ይላል ስለ ነበር አርማጫችን እና ሙዚቃው ላይ ወደ ሙዚቃው እንደውም ከተወናው ጋር ሙዚቃው ላይ እንዴት ነው ፍላጎት የለሽም በስማ በዚህ ድምጽ አይ በጣም በነገራችን ላይ ታንጎራጉራለች በእውነት የእውነት ብትሞክር እንደውም ደስ ይላል እኔ ነው ምትወጁ እስኪ አንድ ምትወጁ ሙዚቃ ባክሽ አረ ደስ አይልም አረ በዚህ ድምጽ ይጥራሽ
እሺ ለማንኛውም ቀደም ሲል የናፍካን ጉዳይ አንስተን ነበር ናፍካን ካነሳን ደግሞ ይሄንን ጉዳይ በመከታተል ከአሜሪካም ጀምር ማለት ነው ይሄንን ተለቆ ይዞ በመምጣት ማርቆስ አለ ማርቆስ ማን ነው የሚለውን ራሱን ያስተዋውቀናል ከዛ ውጪ ደግሞ ከማርቆስ በተጨማሪ ብሩክም አለ ብሩክ ታምሩ በዚሁ እናንተ ጋር በሶስተኝነት አብሮ እየተወዳደረ ያለ ነው እሱም ራሱን ያስተዋውቀናል ወደ በኋላ ከማርክን ጀምር ማርክ ራስህን አስተዋውቀን እስኪ እሺ ያው ማርቆስ ነው የኢትዮጵያ ስሜ ማርክ የፌስቡክ ስሜ ነው ኔክስ ስሜ ነው እንግዲህ ማርክ ሉቃ ነው ብዙ የምታወቀበት በዋሽንግተን ዲሲ አካባቢ የፕሮሞሽን ስራ ማለት ፊልም ላይ ሞዴል ላይ እና ፋሽን ላይ ብዙ ፕሮሞት አደርጋለሁ the last 5 years ለአምስት አመታት እና ይሄንን ናፍካ አፍሪካኖስ ካር ይሄንን አጋጣሚ እንግዲህ ለኢትዮጵያም ለተለያዩ የአፍሪካ ሀገሮች ሰጥቷል እና በዚህ አመት ይሄንን አፍሪካኖስ ካር ስራ ለመስራት ከአሜሪካ ድረስ እዚህ መጥቼ የመጣሁት በሂማኒቴሪያን ፕሮጀክት ነው AWCPO የሚባል ያ ሚስ ኢትዮጵያ ዩኤስኤን ማኔጅመንት ስራ ላይ ስላለን ያን ጫማ ለማድረስ ነበር የመጣሁት which is ጅማ ላይ 500 ጫማ ለጻናቶች ሰጥተናል ከዛ በተጨማሪ ደግሞ ቢያፍ ኦፍ ናፍካ ቢያፍ ኦፍ አፍሪካን ስካር የኢትዮጵያ ፊልም ኢንዱስትሪ አሁን ያለበት ደረጃ በናፍካም በአፍሪካን ስካርም ደረጃ እየታየ ነበር እንግዲህ ከየነን አጋጣሚ የነን እድል ከመስጠታቸው በፊት ኢንዱስትሪውን ያየው ነበርና የኢትዮጵያ ፊልም አድርጓል ፕሮዳክሽኑም ሁሉ ነገር አድርጓል ግን ወደ ኔክስት ሌቭል የሚወስደው ኢንተርናሽናል የሆነ ስታንዳርድ ይዞ እንዲመጣ እንደዚህ አይነት ውድድሮች ያስፈልጉታል አሁን አፍሪካን ኦስካር ላይ አዋርድ ኖሚኔሽን ሆኖ አክተሮቹ በዚህ እንዲሁም ፊልም ፕሮዲውሰር ዳይሬክተሮች ሲኒማቶግራፊ ካታጎሪ ብዙ ነውና ይሄንን ድል ማግኘት አለባቸው በሚል በዛ ኮንሰፕት ነው አሁን ቢያፍ ኦፍ ናፍካ ሆኜ ይህን ፕሮጀክት የሰራ የመጣሁት እዚህ እና ደስ የሚል ነው እንግዲህ ጥሩ ነበረ አሁንም ነገሩም ኤርሚያስ ሩታ መንግስታብ በቮትም እንግዲህ ፒፕል ቾይስ አዋርድ አለ ፋቨሪት አክተርስ በቮትም ከፍተኛ ቦታ ነው ያዙት ከኦስካር አዘጋጆችም ተደውሎ በጣም ያልጠበቁት አይነት እንትን ነበረ የህዝቡ ምርጫ ደስ የሚል ነው እና እንግዲህ ቀጣይም ስራዎች አሉን እስከ ጁላይ 31 በአውሮፓን አቆጣጥር በኢትዮጵያ ደግሞ ሰኔ 21 ነው አምሌ 21 ድረስ ነው ምርጫው የሚሆነው የቮቱ ማለት ነው እስከ ጁላይ 31 ድረስ ይሄዳል እና ያው ጥሬን ማስተላልፈው ደስ የሚል ነው የህዝቡ አቀባበል ለአክተሮቹ ያለው ፍቅር እና በዚሁ ቮቱ እንዲቀጥል አሳስባለሁ እና አመሰግናለሁ አዎ እዚሁ ላይ እንዳለ ማርክ እኔ ማንሳት የፈለኳቸው ነገሮች ምንድናቸው አንደኛ ከሆሊውድ ከሚካሄደው ኦስካር በምንድነው የሚለየው የራሱ የሆነ የአፍሪካ ኦስካር ማለት በራሱ ምንድነው ብዙ ሰዎች አሁን እኛም ስናስተዋውቅ ሆሊውድ ነው ወይስ ኖሊውድ ነው የሚሉ ሰዎች አሉ ትንሽ ኮንፊዥን አለ አንደሱ ነው ሁለተኛ ደግሞ የኛ ልጆች አሁን በድምጽ እየመሩ ነው ያሉት በተለይ ሩታም በሴቶች ወደ 3000 ተጠጋች ነው ያለችው የግሩሜንም 3700 አካባቢ እንደነበረች አሉ ስለገባሁም ማለት ነው ይሄ ድምጽ ከሌሎች ጋር ሲወዳደር በጣም ከፍተኛ ለውጥ አለው በሌሎች አካባቢዎች በደንብ አልተሰማም ወይስ ሌሎች አፍሪካ ሀገራት ያሉት በደንብ የኛን ያህል አልቀሰቀሱም እኛ በመንደነው አሁን ተሽለን የተገኘንበት ምክንያት እንዲያውም ኢትዮጵያ ውስጥ ብዙ የኢንተርኔት ተጠቃሚ ብዙ የቴክኖሎጂ ጉዳይ ገና ነው በሚባልበት ሁኔታ ውስጥ ማለት ነው እነዚህ ነገሮች እንድታብራራልን እንፈልጋለን ጥሩ ጥያቄ ነው የመጀመሪያው ጥያቄ ያው የአፍሪካን ኦስካር በዩናይትድ ስቴትስ የአፍሪካን ፊልም ወክሎ ከአሜሪካን ፊልም አካዳሚ ከአሜሪካን ኦስካር ጋር recognition አግኝቶ the last 6 ለስድስት አመት ሲሰራ የነበረ የአፍሪካን ፊልም ሰሪዎችን recognition የሚሰጥበት አዋርድ የሚሰጥበት ዝግጅት ነው እና ይህ ዝግጅት ተቃሚነቱ ለአፍሪካ ፊልም ሰሪዎች ነው ቀድሚያ ትኩረት የሚሰጠውና ተቋሙ በዚህ ያረጋው አሜሪካን ሀገር ነው አሜሪካን ሀገር የሆሊውድ ጋር ይገናኛል ከሆሊውድ ጋር አብሮ ነው የሚሰራው
ሪኮግኒሽን አግኝቷል በሆሊውድ በአሜሪካን ፊልም አካዳሚ ሪኮግኒሽን አግኝቷል ለዚህ ነው ወደ ካሊፎርኒያ ቤቨርሊ ሂል ነው ብዙ ጊዜ ዝግጅቶቹ የሚሆኑት እና ምንድነው ሌላው ደግሞ ትልቁ ኦፖርቹኒቲ ወይ ደግሞ ትልቁ ጥቅም አፍሪካን ኦስካር የአፍሪካን አክተሮች ፊልም ሜከርስን ፕሮዲውሰር ዳይሬክተሮችን ሲኒማቶግራፊ በዚህ ፊልድ ውስጥ ያሉትን በሙሉ ከአሜሪካን ፊልም የሚሰሩ አሶሲሽን ግሩፕ ጋር የሚያገናኝ ነው ደግሞ በሌላ መልኩ የአፍሪካን አክተሮች ወይም የአፍሪካን ፊልም ሰሪዎች በየአገራቸው ትራቭል ያደርጉ የልምድ ልውውጥና የሥራ ልውውጥ እንዲያደርጉ ሌላ ኦፖርቹኒቲ የሚፈጠር ነው በተጨማሪ ደግሞ የተለያዩ የኮመርሻል የፊልም ስራዎችም አሜሪካ ላይ ብዙ ጊዜ ይወጣሉ እንደዛ አይነት የፊልም ስራዎች ይመጣሉና ያንንም ለኢትዮጵያን አክተሮችም ፊልም ሰሪዎችም ትልቅ ኦፖርቹኒቲ ነው በዛ ላይ ከፍተኛ ትልቁ ሪኮግኒሽን ምንድነው የሆሊውድ አክተሮችም ይገኛሉ እዚህ ላይ ከ15 በላይ የሆሊውድ አክተሮች ይገኛሉ ትልልቅ ስራ ይሰሩ በኢንዱስትሪው ላይ ከፍተኛ ሌጀንድ የሆኑ ሪኮግኒሽን ሊያገኙ ይገኛሉ የአፍሪካን ሙዚሽያን ይገኛሉ ብዙ ኢንዱስትሪ ውስጥ ያሉ ኢንተርቴንመንት ኢንዱስትሪ ውስጥ ያሉ በሙሉ ስለሚገኙ ከፍተኛ የሆነ ኔትወርክ ይፈጥራል ኢትዮጵያን ፊልም ያሳድጋል ወደ ሚቀጥለው ደረጃ ላይ ወስዳል እና ይሄ ነው ትልቁ ጥቅም ሁለተኛው ጥያቄ የድምጽ ልዩነታችን እኛ አሁን እየመረን ያለ ነው አንዳንዶቹ ገና 10 11 ድምጽ ያላቸውን የአፍሪካ ሀገራት ተዋናይን ሁሉ ስመለከት ነበር ግሩም አይተው ከሆነ የኛ በጣም አመርቂ ነው እንደውም ግሩምን አንድ ስሙን ይዞ የነበረ ተዋናይ ከየት ሀገር እንደሆነ አግጠኛ አይደለሁም በልጦት ሲመራ ነበር ከሆነ ጊዜ በኋላ የግሩም ድምጽ እየጨመረ ሚኪ ኡዙሮን የሚባል ኡዙሮን የናይጄሪያ አክተር በትክክል በጣም የሚታወቁ ናቸው በነገራችን ላይ የናይጄሪያ ውስጥ የኖሊውድ ውስጥ በጣም የሚታወቁ ናቸው ትልልቅ ፊልም የኛ የፊልም ኢንዱስትሪ እንደውም ትናንት ነው የጀመረው የነሱ በጣም ትልልቅ ነው ከነሱ ጋር ስንተያይ በጣም ደስ የሚያሰኝ ነገር ነውና እንዴት ነው የቅስቀሳ መንገዱ የተለየ ነበር የኛ ወይስ በምን ምክንያት ነው በጣም የተለየ ነበር ምክንያቱም አንደኛ ለመጀመሪያ ጊዜ ለኢትዮጵያን ፊልም አክተሮች ይድል ስለመጣ ፊልም ሰሪዎችም እኛ ቀድመን ነው ስራውን የጀመርነው ላይክ ፕሮፌሽናል ፕሮፋይላቸው ወደዛ ሲላክ ሰሚት ሲደረግ ስራው ቀድሞ ነው የተጀመረውና ደስ የሚለው ደግሞ ፌስቡክ ላይ እንዲው በተለያየ ፔጅ ሼር ሲያደርጉ ነበር ብዙ ሰዎች ምክንያቱም ደስተኛ ያረጋቸው የትልቅ ነገር ስለሆነ ፍቅራቸውን ለመግለጽ ለአክተሮች ያላቸው ፍቅር ለስራው ለሙያው ያላቸው ፍቅር ለመግለጽ ብዙዎቹ ያለምንም እንዳውም ወደ 80,000 100,000 በላይ ላይክ ፔጅ ያላቸው ፌስቡክ ላይ ሼር ሲያደርጉት ሁሉ ገርሞኝ ነበር እና ያ ነው ኢንፎርሜሽኑን ቶሎ ለህዝቡ እንዲደርስ አርገናል የፕሮሞሽን ቲም ደግሞ ቢልድ አርገን ፕሮሞት ያደርገን ነው እንግዲህ እናንተ ሚዲያዎቹ ሬዲዮም በተለያየ ደረጃ ብዙ ፕሮሞት እየተደረገ ነው እና እኔ እንዳውም በጣም ሰርፕራይዝ ያደረገኝ ምንድነው ምን ያህል ፍቅር እንዳላቸው የህዝብ ፍቅር ነው ያየሁት እና ያንን ሁሉ ኮንትሮል ማድረግ እስኪያቅተን ህዝብ ምን ያህል እንደሚወዳቸው እና ደስ የሚል ነገር ነው ለሀገርም ቢሆን ትልቅ ደስታ ነው እና በዛ መልኩ ስለሆነ የኛ ቀድሞ እንዲታወቅ ሆነ አሁን ከአዘጋጅ ግሩፑም የሰማሁት ምንድነው በጣም በፍጥነት የግሩምም የሩታም ቮቶች በፍጥነት በየቀኑ 100 ሰው ኢሜል ይደርሰናልና እንዴት ፕሮሞት ቢደረግ ነው ወይስ የኢሜል ሊንኮች አሉ የሚል ጥያቄዎች ሁሉ መጥተዋልና አሁን ናይጄሪያን ጋና ትልልቅ አክተሮች ናቸው እንዳልከው ከ40 በላይ አክተሮች በሴቶም ዘርፍ ከ30 በላይ አክተሮች ኖሚኔሽን አግኝተዋል ሜን አክተሮች ናቸው እነዚህ አሁንና እነሱም ወደፊት እንግዲህ ከሚቀጥለው ሳምንት ስቲል በቂ ነው ብለን አይደለም ብዙ ቮት ያስፈልጋቸዋል ብዙ ሜድ አለበት ሚቀጥለው ሳምንት እነሱ ደግሞ ፕሮሞሽን ቲም ይዘው ሊጀምሩ ይችላሉ አግሬሲቭ የሆነ ፕሮሞሽን ሊጀምሩ ይችላሉ ስለዚህ ስቲል መቀጠል አለበት ፎቶ እስከ ጁላይ 31 ድረስ መቀጠል አለበት አንድ ሳምንት ያህል አለና አሁንም በእነዚህ ቀናት ውስጥ
አድማጮቻችን ያልመረጡ ሰዎች ኢሜል ያስፈልጋል የኢሜል አድራስ ያስፈልጋል ለመምረጥ ትንሽ ሂደቱ ምንድነው አድራሻውን ወይም ሊንኩ ሲከፈት የሚመጣ ዝርዝር አለ ዝርዝሩ ውስጥ ፌብራይት አክተርና አክትረስ ሚላል ወይም ፒፕል ቾይስ አዋርድ ሚላል ፒፕል ቾይስ አዋርድ ሚላል መጀመሪያ ላይ እንደውም የወንዶቹ ይመጣል በአብዛኛው የወንዶቹ ይመጣና ወደታች በፎቶአቸው የተቀመጠ ነው ስማቸው ከስር አለ ከፎቶአቸው ስር ስክሮል ሲደረግ ወይም ወደታች ሲሆን ሲወርድ ግሩምም ብሩክም ያሉበትን እናገኛለን ማለት ነው ፎቶ ቀይራል ግሩሜ መጀመሪያ በኮፍያ የነበረበት ነበር አሁን በቀይ ሙሉ ልብስ አሁን በቀይ ኮት ያለበት ነው እሱ ላይ ቮት ላይ ከመሄድ በፊት የሂደቱን በደንብ እንድታብራራላችሁ ስለምፈልግ ነው ብዙ ሰዎች ይጠይቁኛልና አዲስ መራጭ መሆነን የሚጠይቀው ቦታ ላይ ክሊክ ማድረግ ያስፈልጋል ይመስለኛል ከዛ በኋላ ኢሜል ማስገባት ፓስወርድ ማስገባት ፓስወርድ በድጋሚ ማስገባትና እሱን ከተቀበለው በኋላ ወይም ከመዘገበልን በኋላ ምን እናደርጋለን ፓስወርድ ኢሜል ድጋሚ ይጠይቀናል ኢሜል በድጋሚ መግባት አለበት አሁንም የኢሜላችንን ፓስወርድ እናስገባለን ከዛ በኋላ ምን ፈልገውን ሰው ሄደን ቮት እናደርጋለን በዚህ ዙሪያ ላይ ግልጽነት እንድትፈጥርላችሁ ፈልጋለሁ ላሮ እሺ ያው እንግዲህ በኢሜል የተደረገበት ምክንያት ከዚህ በፊት ክሊክ እየተደረገ ነበር መደጋገም ይችላል ነበር እንደዛ ነበርና እንደዛ ሲሆን አንድ ሰው ቁጭ ብሎ 1000 ወይ 2000 በቀን ክሊክ ላይ አረገ ግሩሜ ራሱን 100 ጊዜ 1000 ጊዜ መርጦ ነው በግራና በቀኝ እጅ እና ያ ነገር ስለነበረ ያንን ለማስቀረት ነው አሁን አፍሪካን ስካር ራሱ አዲስ ሲስተም ያመጡት ኢሜል ሲሆን አንደኛ ሰርቬይ ማድረግ ይችላሉ ኢሜሉን ምን ያህል ኢሜል እንደመጣ ከኢትዮጵያ ምን ያህል ሰው እንደመረጠ ያንን ነገር ማየት ይችላሉ ሁለተኛ ነገር ደግሞ ፓስወርድም ሲኖር ኢሜሉ ያው እንደ ጉግል ላይ እንደሚደረገው ከጉግል ላይ ጋር የሚሰሩት ያው ኔትወርክ አድርገን የምትሰራው ያንን ካውንት ያደርጉላችኋል ፓስወርድ ሲገባ ኢሜሉንም ፓስወርዱን ትክክለኛ መሆኑን አንድ ሰው አንድ ጊዜ ብቻ ነው ስለዚህ አሁን የሚመጣው አንድ ጊዜ አንድ ኢሜል አንድ ድምጽ ነው አዎ የሚመርጠው ምክንያቱም ይሄም የሆነበት ሪዝን ምንድነው ብዙ ኢሜሎች ሰብስበው ቁጭ ብለው በሌላ ከክሊክ ውጪ ደግሞ ብዙ ኢሜል ሰብስበው ደግሞ ቁጭ ብለው ሙሉ ቀን ይሞላ ሰው አለ ያንንም ኮንትሮል ለማድረግ ፓስወርድ ያ ሰው ማወቅ አለበት በሚል ነው ከዛ ውጪ ደግሞ አምስት ኢሜል ያላችሁ ሰዎች በአምስት ኢሜል መምረጥ ይችላሉ ለምሳሌ አንዳንድ ሰዎች የቢዝነስ ኢሜል የፐርሰናል ኢሜል ይኖራል የተለያየ ኢሜል ያላችሁ አሉ የተቋሞች ኢሜል ይኖራል የድርጅቶች ኢሜል ይኖራልና ምንድነው አምስት ኢሜል ያለው ሰው አምስቱንም በተለያየ ሰዓት ገብቶ ወይ በተመሳሳይ ሰዓትም ሊሆን ይችላል ገብቶ የኢሜሎቹ ልዩነትና ፓስወርዱ ልዩነቱ ነው ያን ነው ካውንትም ያደርጉት እና በዛ ደረጃ ነው እንዳውም የግሩምን ፒክቸር መቀየሩ የህዝቡም ጥያቄ ነበር ለነገሩ ሁለቱም ፒክቸሮች ጥሩ ናቸው ለማንኛውም ግን ሶስተኛውን ተወዳዳሪያችንን ብሩክ ታምሩ እንተዋወቀዋለን ብሩክ እስኪ ራስህን ንገረን እሺ ብሩክ ታምሩ ባላለው የፊልም ደራሲና ዳይሬክተር ነኝ እንዲሁም ፕሮዲውሰር በዚህ ውድድር ላይ እንግዲህ ከነሱ በተጨማሪ አንተም ውድድር አለ ነገር ግን ብዙ ሰዎች ግሩምንና ሩታን በደንብ ያው በትወናው ላይም ሰው ስለሚያቃቸው ድምጻቸው በጣም እየፈጠነ ነው አንተ ላይ መሰራት ያለበት ይመስለኛል በቀሪ ቀናት በሶስቱም ድል ማግኘት የሚችልበት መንገድ መፍጠር ጥሩ ነው በተቻለ መጠን ስለዚህ ምንድነው የምታስተላልፈው ያው ሊያስተላልፈው የሚችለው መልእክት እንግዲህ ሊንኩን በመክፈት እንዲመርጡ ነው ካሁን በፊት ሰራቸውን ስራዎችም እስኪ ነገርን የነበረ እንቅስቃሴ እሺ አራት ፊልሞች ሰርቻለሁ የመጀመሪያ ፊልም የብር የሚል ፊልም ነው እሱ ላይ ደራሲ ዳይሬክተር ፕሮዲውሰር ነኝ ሌሎች ከዛ ቀጥሎ ነቄ ትውልድ የአራዳ ልጅ እና አሁን ይመችሽ የአራዳ ልጅ ሲኒማ ቤት ላይ መመታየት ያለ ፊልም ነው እነዚህ ነው የሰራሁት ስለዚህ እንግዲህ ብሩክም እዛው ዝርዝር ውስጥ ነው ያለው አንድ ኢሜል ሶስቱንም ሰው መምረጥ ይችላል በአንድ ኢሜል ስለዚህ ባንድ ድንጋይ ሶስት ወፍ እንደማምታት ስለሆነ ለሁላችንም ስንገባ ሁለታቸውን ብቻ ሳይሆን ብሩክንም ጭምር እየመረጠን እንድንወጣ በዚህ አጋጣሚ እንጠይቃለን በዚህ ዘርፍ ያለው ውድድር ምን ይመስላል አሁን በብሩክ ዘርፍ ያለው ውድድር እስኪ ማርቆስ በትንሹ ንገረንና ምን እንደሚመስል አዎ እንግዲህ አሁን በተለያየ ዘርፍ ነው ውድድሩ ለምሳሌ በአክተር
እና አክተርስ ቤስት አክተር እና አክተርስ የኖሚኔሽን አዋርድ አለ። በፊልሙ ዙሪያ ደግሞ ከፍተኛ አስተዋጽኦ ያደረገው ለምሳሌ ፊልም ስክሪፕት ራይተር ነው፣ ብሩክ ፕሮዲውሰር ነው እና ዳይሬክተር ነው። ምንም ባልተመቻቸው ሁኔታ ላይ ፊልም የመስራት ኖሚኔሽን አሁን ዳይሬክተር ፕሮዲውሰር ስክሪፕት ራይተር የሱ ፊልሞች ብዙ ጊዜ በናፍቃም ታይተዋልና ከዚህ በፊትም ነቄ ትውልድ የሚለውን ፊልሙን ልከናል። ምንድነው ምንም ባልተመቻቸው ሁኔታ ላይ ፊልም የመስራት ብቃት በዛ ሪኮግኒሽን አዋርድ አለ። ለምሳሌ ተስፋዬ ወንድማገኝ በሜካፕ እና ቪዥዋል ኢፌክት ላይ፣ በስራት ጌታቸው ደግሞ በሲኒማ ፎቶግራፊ አሉበት የሆኑ ድርድር። አዎ እነሱ በሪኮግኒሽን አዋርድ ነው ያሉት። በዋናው አሁን ለምሳሌ ቮት ይፈልጋሉ፣ ግን እነሱም ቮት ያስፈልጋቸዋል። ኦፍ ኮርስ እነሱንም አሁን በዚህ ሳምንት ጀምረን ቮት እናስደርጋለን። አሁን የአዋርዱ ልዩነት ምንድነው? የሪኮግኒሽን አዋርድ ሰርቲፊኬት አዋርዶችና የሚሰጠው ከራሱ ከአፍሪካን ኦስካር የሚሰጥ አዋርድ አለ። ዋናው ደግሞ የግራሚ አዋርድ በዛ ደረጃ የሚያገኙት ቤስት አክተር እና ቤስት አክተርስ በሚለው ብዙ ጊዜ አክተር እና ሊዲንግ አክተር፣ ሩሊንግ አክተር፣ ሳፖርቲንግ አክተር በሚል ካታጎሪ አለ እና ቤስት አክተር በሚለው ላይ በወንዶች ግሩም ኤርሚያስ፣ በሴት ሩታ መንግስታብ ዋናው ግራሚ ላይ ነው ኮምፒቲሽኑ የነሱ። ከፊልሙ ጀርባ ግን አሁን ፊልምን ፊልም የሚያደርጉት ብዙ ጊዜ ዳይሬክተር፣ ፕሮዲውሰር፣ ሲኒማቶግራፊ፣ ቪዥዋል ኢፌክት፣ ፕሮዳክሽን ማናጀር፣ እነዚህ ሪኮግኒሽን ያገኛሉ በስራው ላይ እና በዛ ዘርፍ ነው አሁን የብሩክም የተስፋይም ወንድማገኝ ረጅም ስራ የሰራ ነው በዚህ ኢንዱስትሪ ላይ ከፍተኛ። እንደውም ብዙ ሰው ከፊልም ጀርባ ተስፋ ያለ ነው እንግዲህ የሚባለው በሜካፕ ዙሪያ እና በስራትም ሲኒማቶግራፊ ከፍተኛ ስራ የሰራ ነው። እንዲሁም ደግሞ ፋቨሬት ቪዲዮ አዋርድ አለ ኖሚኔሽን 79 በሚለው ፊልም በስራት ማን ነው ተካበታዲዮስ እዚ አፍካሚ ላይ ግሩም ያለበት በመሪ ተዋናይነት ነው። ፋቨሬት ቪዲዮ እንደውም ትሬለሩ በጣም አሜዚንግ ትሬለር ነው ያሉት። ዩኒክ የሆነ እንዴት አይነት ሪሶርስ ቢኖር ነው እንደዚህ አይነት ትሬለር የተሰራው የሚለውን እና ፊልሙን ሁሉ እዛ እንዲታይ ታስቧል። እንግዲህ ሙሉ ፊልሙና እሱ ተካበታዲዮስ በቪዲዮ ትሬለር ያው ያንግ ነው ገና አዲስ ነው ኢንዱስትሪ ላይ። ጥሩ ጥሩ ማርክ። በመጨረሻ ግን የኢትዮጵያውያንን የፊልም ባለሙያዎች ተዋናያንን ሌሎችም የፊልም ባለሙያዎች ባለም አቀፍ ደረጃ ኤክስፖዠር እንዲያገኙ ወይም ደግሞ ወጥተው እንዲታዩ ለማድረግ ይሄኛው በጣም ጥሩ እንቅስቃሴ ይመስለኛል። ይሄንን ወደ ኋላ አንዳንድ ጊዜ ብልጭ ብለው እንደሚጠፉ ነገሮች እንዳይሆን እንደዚህ አይነት ሰዎች እንዳንተ አይነት ስራ የሚሰሩ ሰዎች ያስፈልጋሉ ብዬ አስባለሁና ወደፊት ምን ለመስራት ታስባላችሁ? አሁን የውጭ ፊልሞችንም የመስራት እድሉ አሁን እነዚህ ልጆች የሚሸለሙ ከሆነ ዛሬ የመስራት እድላቸውም ይኖራል ብለን እናስባለን በኢንተርናሽናል ደረጃ ማለት ነውና፣ ሌሎች ትልልቅ የሽልማት ፕሮግራሞችን ትልልቅ መድረኮችን የማግኘት እድሉን ለማግኘት ምን ያህል ይሰራል ከዚህ በኋላ? አዎ አሁን ጅምር ነው ማለት ነው። ላይክ በጣም ትልቅ ትንያ እንቅስቃሴ ነው ያየሁት። እንቅስቃሴው በዚህ ኖሚኔሽን ላይ ራሱ ብዙ ሰዎች ኢንዱስትሪውን ከእንደገና እንዲያዩት አድርጓል እና ያንን ነገር ሳይ ብዙ መስራት ይቻላል፣ ብዙ ኦፖርቹኒቲዎች አሉ፣ ብዙ የፊልም ፌስቲቫሎች ላይ ስራዎች ወደዛ መሄድ ይችላሉ እና ኢንተርናሽናል የሆነ ኔትወርክ ደግሞ ያስፈልጋል። አሁን ይሄ የመጀመሪያው ጅምሩም ቢሆንም ኢንዱስትሪው ማደግ አለበት። የሀገርም ገጽታ ነው ፊልም አሁን ባደገው ዓለም ላይ አሜሪካ ፊልም ኢንዱስትሪው ለሀገራቸው ገጽታ ነው ያላቸውን ነገር ሁሉ የሚያሳዩበት ነው፣ የደረሱበትን እድገት የሚያሳዩበት ነው እና ለኢትዮጵያም ያን ያህል አስተዋጽኦ ያደርጋል አሁን ይሄ ጅምር ነው እንጂ ብዙ መስራት ይቻላል በዚህ ዘርፍ ላይ።
ኢንዱስትሪው ማሳደግ ይቻላል። ገና ደግሞ ወደ ኢንዱስትሪ የሚመጡትንም ኒው ፌስ የሆነ ኢንዱስትሪ ውስጥ ኢንጌጅ የሚያደርጉትንም መርዳት ይቻላል። የፊልም ትምህርት ቤቶችንም ማስፋፋት ይቻላል። ብዙ ስራ መስራት ይቻላል። አስተዋጽኦ ያደርጋል። መልካም ከልብ እናመሰግናለን ማርቆስ። በተለይ ይሄንን ጉዳይ ይዛችሁ እዛ ባለም አቀፍ ደረጃ እየሰራችሁ ያለው ስራ ቀላል አይደለም። ኢትዮጵያውያን እርስ በርስ እንደዚህ መደጋገፍ ከቻሉ ሙያውን ትልቅ ማድረግ ይቻላል። አሁን እንደሚባለው ብዙም የፊልም ኢንዱስትሪ አይደለም ብለው እንደሚከራከሩት አይደለም ሰዎችና ከነ ችግሮቹ ግን እንደዚህ መውጣት የሚችል ስራ እንደሆነ ማሳየት መቻል ያስፈልጋል። እናንተም እንድትበረቱ ነው የምንፈልገው። ስቱዲዮ ድረስም ስለመጣችሁ፣ በተለይ ደግሞ ብሩክ ታምሩም ሌሎችም የተወዳደሩ ያሉ ልጆች አሉ እዚህ ስቱዲዮ ያልጋበዝናቸውና ሁላችሁም እንዲቀናቸው ነው የኛም ምኞት። አድማጮችን ቦታ ያደርጋሉ። ለነበረን ቆይታ ሁለታችሁንም ከልብ አመሰግናለሁ። የተከበራችሁ አድማጮቻችን እንግዲህ ተመልሰን መተናል። እየተከታተላችሁ የምትገኙት ከዛሚ ኤፍኤም የሚተላለፈውን የዝነኞች ጨዋታ ፕሮግራም ነው። የዛሬ ተረኛ እንግዶቻችሁ ተዋናይት ሩታ መንግስታብና እኔም ተዋናይ ግሩም ኤርሚያስ ነን። ጥያቄ ወይም ደግሞ አስተያየት ቢኖራችሁ በሚከተለው የስልክ ቁጥራችን በመደወል አስተያየታችሁን ወይም ደግሞ ጥያቄያችሁን ማቅረብ ትችላላችሁ። በ0115543319 ወይም በ0115540157 ልትደውሉልን ትችላላችሁ። አሁንም በድጋሚ አብራችሁን ቆዩ። እየመረ ነው በቦታው ብቻ አይደለም እየሰጠቻለሁ እየሰጠሽ እንዴ? አይ አጋጣሚ ነው ያጋጣሚ። አይ የልጅማ ተዋናይ ብቻ አይደለም። ለማንኛውም ከዚህ በፊት ነበር አይደል እዚህ? አልነበር? አዎ መጥቻለሁ። እዚህ የዝነኞች ጨዋታ ላይ ቀርቧል። አንድም ቢኮ ስላለኝ 3 አመት ምናምን አልፎታል። ቤተኛ ነኝ። አዎ ቤተኛ ነኝ። አዎ ለዛ እኮ ነው። ግን እስኪ ከ3 አመት በኋላ ጠርተንሽ ያንቺን ፐርፎርማንስ እናያለን። ለማንኛውም እንቀጥል። እስኪ ብዙ ነገሮችን እናነሳለን። አርማጮች እየገቡ ነው። አርማጮችንም ተቀበሏቸው። ሃይማኖት ከመገናኛ። ሄሎ ሄሎ ሃይማኖት። አቤት። እንደምን አለሽ? እንዴት ነህ ግሩሜ? አለሁልሽ እግዚአብሔር ይመስገን። ሰላም ነሽ? ሰላም ነው። አለሁ አለሁ። ስልኩን አገኘዋለሁ ብዬ ስላላፈኩ በጣም ደንግጫለሁ። አይ ስለዚህ እኔ ጥያቄ ልጠይቅሻ? እኔ ራሴ ልጠይቅሽ? እሺ ደስ ምን አስተያየት ወይስ ጥያቄ ነው ያለሽ? አድናቆቴን ለመግለጽ ነበር። ሩታለች። አይ አይሚ እየሰማሁሽ ነው። እንዴት ነሽ ብታይ? እግዚአብሔር ይመስገን ደህና ነሽ አይሚ? ሰላም ነው። አለን አለን። በጣም ነው የምወድሽ። የእውነት ነው የምልሽ። አመሰግናለሁ። እኔም እወድሻለሁ። እና ባገኝሽ ራሱ በጣም ደስ ይቀኛል። አድናቆት እንድገልጽልሽ ማለት ነው። እንገናኛለን። እሺ አይሚ። እና ስራሽ በጣም ደስ ይላል። በዚሁ ቀጥይ። እሺ። ቦታ አድርገሻል አይሚ? ደግሞ መርጣችኋለሁኝ ለአሁኑ ለውድድራችሁ። አዎ ምረጫቸው። ምረጭን እንግዲህ ለጓደኞችሽም ተነግ። አዎ ተሰማናለች በሬዲዮ ተቋረጠ። አዎ እንቀጥላለን። አድናቆት ብቻ ነው ያላት ሃይማኖት። አድማጮቻችን ይቀጥላሉ። ግን ወደ ጨዋታችን እንመለስ። ስለ ልጅነታችሁ ጊዜ አንስታችሁልናል። ከዛ በኋላ ደግሞ የግሩሜን አንድ ጥያቄ እስከዛ ድረስ ሩታን ለማገዝ ነው ጥያቄ ላይ አድናቂውን ያገባ እና ስሬት ላይ በቃ ፊልሙን ካየች በኋላ ነው ወደ ትዳር የተመጣው ምናምን የሚባል ነገር ተብሏል። እውነት ነው? እንግዲህ ሚስጥር ላውጣ ነው ማለት ነው። አዎ እንግዲህ ስሬት ፊልም ለእኔ ባለውለታዬ ነው። ምክንያቱም እንግዲህ ዋልታጬ ነው ያስገኝ ይፈልጋል። ልክ ነህ። እዛ ፊልም ላይ እንግዲህ አይታይ ነው። ግን ምን እንደወደደች እስከዛሬ አልነገረች። እስኪ ንገረን ስለ እንግዲህ ስለ ቤተሰብ በዛው። እንግዲህ የሁለት ልጆች አባት ነኝ። የመጀመሪያው ልጄ ወንድ ነው፣ ክርስቲያን ግሩም ይባላል። ሁለተኛዋ ልጄ ደግሞ ሴት ናት፣ አምራን ግሩም ትባላለች። ይሄን ይመስላል እንግዲህ። ከልጆች ጋር ነው መሰለኝ የምትለውና ስደውልልህ እንዲያውም ቆይ እስኪ ምናምን እያልክ ነው የምታዋራው። አንዳንድ ጊዜ ልጆቹ ጋር ሆነው የእነሱም ድምጽ ከጀርባ አለ፣ እንዲህ ሳውንድ ትራክ ይሆናል ከጀርባው ነው። አዎ ምንድን ነው ያው ልጅ ያላቸው ሰዎች እንግዲህ ይህን ሀሳብ ይጋሩኛል ብዬ አስባለሁ፣ ሩታን ጨምሮ። እንትን ናቸው፣ ሱስ ናቸው ልጆች። የእውነት ነው ማውራና ያለህን ጊዜ ሁላ እንግዲህ የምታሳልፈው ከእነሱ ጋር ነው እና ልክ እንደ ቡና ሱስ ናቸው። በጣም ሩትም አድናቂዋን አግብታ ከሆነ ወደ በኋላ የእሷን ትነግረናለች። ግን አድማጭ መጀመሪያ እንቀበል። ሄሎ ሄሎ። ሶስና ከጎፋ እንደምናለች?
ግሩሜ እንዴት ነህ? አለሁ እግዚአብሔር ይመስገን። ግሩሜ በጣም ነው ወድህ በጣም ነው ማደንቅ። እሺ እግዚአብሔር አክብረልኝ በጣም አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? ቦት እያደረግን ነው ቢያውም በሶስት ኢሜይል። አረ ደስልም በቃ ኮሚሽን አለሻ። ሆላ ሩታዬን ደግሞ ብታገናኝ። ሶስና እንዴት ነሽ? እኔ ቆንጆ በጣም ነው ሞድ እግዚአብሔር እኔ እንጃ በጣም ላንቺ ያለኝ ቦታ በጣም ትልቅ ነው። አመሰግናለሁ እኔ እናት በጣም ነው የማመሰግነው። እኔ ቆንጆ ልንጭቆሽ ብቻውን ራሱ የምር ገዳይ ነው አይደለም አንቺ አፍሪካ ወንድ አዋርድ ላይ ራሱ ብታሸንፍ አይገርመኝም። እኔ ቆንጆ አመሰግናለሁ። እንግዲህ ያ የእናንተ ማ የእናንተ እርዳታ ነው የሚያስፈልገን። ያው እንዳልሽው ቦታ አድርገሻል በጣም እናመሰግናለን። እኔ ማስቸገር የለውም። በተረፈ ወዳቸዋለሁ። ባይዞ እኔም ተዋናይ ብሆን በጣም ደስ ይለኛል። በጣም እየጣርኩም ነው ግን ያው ትሆኛለሽ ትሆኛለሽ። እንገናኝና ወይ እናወራለን እናቴ። ስንባለኝ ደስ ይለኛል። እኔ ማለት ምናልባት ስልክሽን አስቀምጭልን አስቀምጭልን በውስጥ መስመር። ከእኛ ጋር ግን ለነበረች ቆይታ እናመሰግናለን። ሶስና በጣም እናመሰግናለን። እንቀጥል እስኪ። አድናቂሽ ነው ያገባሽ? ምን ያድና እኔ ነኝ ማደንቆ። አይ አድናቂ አይደለም። ያው በአጋጣሚ ነው የተገናኘ ነው። እኔም ያው የሉት ልጆች እናት ነኝ። የመጀመሪያ ልጄ እኔም ወንድ ነው። ናትና ይባላል። ናትና ያሬድ። ትንሿ ደግሞ አሁን ገና 8 ወሯ ነው። ሊያ ትባላለች። እንግዲህ በጣም ደስ የሚል እግዚአብሔር የባረካቸው ልጆች ነው ያሉኝ። ከስራ ጋር ቤተሰብ አሁን እናት ሲኮን በተለይ ግሮሜ እኔ እንጃ እንግዲህ የአባትን ቦታ እሱ ይነግረናል። እናት ሲኮን ቤት ውስጥ ያለውን ነገር እንትን ለማድረግ ከስራ ጋር እንዴት ነው ያለው ሁኔታ? የሴት በጣም ከባድ ነው ከምነግር በላይ። ላይክ ሁሉም ፕሮግራም የሚወጣው ከነሱ አንጻር ነው ፕሮግራም የምታወጣው። ሁለተኛ ገና ወይ በጣም እየረዳችኝ ያለችው እናቴ ናት። ልጆቼን ወይ እነሱ ጋር ጌ ነው ባለቤቴም ይረዳኛል። እንግዲህ በጣም በቃ በእነዛ ተግባብተን ነው የምንሰራው። ለሴት ትንሽ ከባድ ነው፣ ለወንድ እንደውም እኛ ማምን አለብን። እስኪ አድማጭ ተቀብለን እንመለሳለን። እሺ ተቋርጧል። ለማንኛውም ብዙ ነገሮችን ማንሳት እንችላለን። የፊልም ኢንዱስትሪያችን የግሩሜ አንድ ጊዜ መነጋገሪያ የሆነ ጉዳይ ነበረ፣ የዚህ የጭስ ተደብቄ ጉዳይ እና ከተናገረው በኋላ ሰው ለሁለት ተከፍሎ ነበር ልበል። ያ ጊዜ እስኪ አስታውስ ምን ይመስል ነበር? አሁን እንግዲህ አንተ እንዳልከው ነው። በዛ ጊዜ በተለይ ፊልሙ ከመውጣቱ በፊት ስለነበረ እንደዚህ አይነት ሁለት የተከፈለ ሐሳብ የተፈጠረው እንግዲህ ፊልሙ ከመውጣቱ በፊት የነበረው ሐሳብ ነው። ነገር ግን ፊልሙ ከወጣ በኋላ ግን ሁሉም ሰው ያን ነገር ለምን እንዳልኩት ስለተረዳ ኦልሞስት ወደ አንድ አይነት ሐሳብ ነው የመጣውና በዚህ ሁኔታ ነው የማስታውሰው። ብዙ ነገሮች ተነስተው ነበረ፣ ግን ፊልሙ በመጨረሻ በጣም ተወዶ ሽልማት ማንተ ራስህ ያገኘህበት ነበረ እና ሁለት ሽልማት ያገኘሁት በዛ ነው። ልክ ነው። እኔ ፊልሙ ሲጀመር በአጋጣሚ ነበርኩኝና ትመጫለሽ ብዬ የሚል ርዕስ ተሰጥቶት በኋላ ተቀይሮ ወጣ ምናምን እና አብሬያችሁ ነበርኩ ሳታቅ ብዙ ነገር ስታዋቂ ሀረግ እንቀበላት። እሺ ሰላም ሀረግ። ሀይሎ እንዴት ነሽ ሩታ? እግዚአብሔር ይመስገን። እንዴት ነሽ? ሰላም ነው አለን አለን። እንዴት ነሽ አረግ? ደህና ነኝ እግዚአብሔር ይመስገን። ግሩሜ እንዴት ነህ? እንዴት ነሽ አረግ? ደህና ነሽ? ደህና ነኝ እግዚአብሔር ይመስገን። እኔ እኮ ሀረግ ሲባል ሚስቴ ደወለች እንዴ ብዬ ነው ሞክሼ ነው። ሰላም ነው? ደህና ነሽ? አለን ሰላም ነው እግዚአብሔር ይመስገን። እንኳን ደስ ያላችሁ በመጀመሪያ ደረጃ ለምታችሁም ስለተመረጣችሁ እንኳን አብሮ ደስ አለን። በጣም ደስ ይላል። እንግዲህ እግዚአብሔር ይርዳችሁ። ያው የእኛም እርዳታ እንደሚያስፈልጋችሁ አምናለሁ እና እንትን ቦት እናደርጋለን። በጣም ነው በጣም እኔ እንጃ አሁን ራሱ እያናገራችሁኝ ይሄ ለእኔ ትልቅ እድል ነው ብዬ ነው ማስበው። ሁለታችሁም ትልልቅ አርቲስቶች ናችሁ። እግዚአብሔር አክብርልን። በዚህ ጊዜ ላይ እናንተን አግኝቼ ማናገሩ ለእኔ ትልቅ እንደ ክብርም ነው የምቆጥረው እና በጣም ደስ ብሎኛል ስላገኘኋችሁ። እኛም ስለደወልሽልን በጣም ነው የምናመሰግነው። ከተፈቀደልኝ ጥያቄ ልጠይቃችሁ ፈልግ ነበር። ይቻላል። ግሩሜ ቆይተዋል ማለት ከንትን በኋላ የፀሐይ መውጫ ልጆች መሰለኝ የመጨረሻው ፊልም፣ ከዛ በኋላ የራሴን ስራ በራሴ ስራ እንገናኛለን ምናምን ብለህ ነበር ባልሳካት የሆነ ጊዜ ላይ። ልክ ነሽ። እና እየጠበቅን ነው፣ በጣም በጉጉት ነው የምንጠብቀው ስለ እውነት ነው የምልህ። እና በቃ ግሩም የሰራውን ስራ ከዚህ በኋላ በምንድን ነው የምናገኘው ብለን ነው
በጉጉት እንደምጠብቀው እሺ እና ይቆያል ወይ ያንተ ስራ ከዚህ በኋላ አይ አይቆይም አሁን 79 ሚሊ ፊልም ከሰላም ተስፋዬ ጋር እንዲሁም ከናታን ጋር የሰራ ነው አንድ ቆንጆ ፊልም አለ የ1979 ታሪክ ነው እና እሱ እንግዲህ አሁን በዚህ ወር መጨረሻ ላይ ለህዝብ እይታ ይበቃልና በሱ ፊልም እንግዲህ እንገናኛለን በያስባለሁ በቃ በደስታ እንጠብቃለን ግሩምዬ እንግዲህ እንጠብቃለን አሪፍ ስራ ይዘህ እንደምትመጣ ነው ይሄን ሽልማት ትልቅ ሐላፊነት ይመስለኛል እዚህ ጀነሬሽን ላይ ይሄን ሽልማት መታጨት ማለት ወደፊትም በርትታ የዛሬ አመትም የዛሬ 2 አመትም መታጨት ይመጣል በያስባለሁና አሪፍ ስራ ሰርተህ እንደምታኮራና ሩታዬን ደሞ ጠይቃት ያቄ የመጨረሻው ፊልምሽ ከለታት ነው ባልሳሳት አዎ ከዛ በኋላ አልሰራሽም አልሰራውም አዎ አዎ ብቃትሽ በዚህ ባለሽበት ኮንዲሽን የምትቀጥዩ ደሞ ቶሎ ቶሎ ስራዎችን ስትሰሪ መስለኛል አንቺ ባላቅ እነጥ እና እንጠብቃለን የራስሽንም ስራ በትሰርተሽ የራስሽም የሆነ ድርሰት አዘጋጅተሽ ባሪፍ ስራ ብትመጪ ደስ ይለናል አንቺንም ሁላችሁንም በጉጉት ነው እንደምንጠብቃችሁ አመሰግናለሁ አረግ እንግዲህ ያው ምላሽሽን እንሰጣለን እናመሰግናለን ስለደወልሽ በጣም ነው የማመሰግነው እድሜና ጤና እግዚአብሔር ከእናንተ ጋር አሜን እግዚአብሔር ያክብርልን እሺ እናመሰግናለን አረግን አድማጮቻችን አድናቆት ነው በአብዛኛው ጥያቄ እንኳን ትንሽ ነው ጥያቄውን መልሷል ለሱም ግን ቶሎ ቶሎ ስሪ ተብለሻል ሩት ምናልባት በከከለታት በኋላ ሁለተኛ ልጅ እንደወለድኩትና ያው በዛ ነው ጋፔ የነበረው ሁለተኛንም ሰውነቴንም ማስተካከል ስለነበረብኝ ነው አሁን ግን በተከታታይ ድራማ ልመጣ ነው ከሰው ለሰዎች ጋር እየሰራሁኝ ነው ያለው እንግዲህ በዛ ላይ እንገናኛለን ሀረግ ድራማ ላይ ለመጀመሪያ ጊዜ ነው አመት በጭው ለመጀመሪያ ጊዜ ነው አዎ መስራት እንደምትፈልጊ ከዚህ በፊት የሰጠሽው ኢንተርቪው ላይ ሰምቼ ነበርና ግን ብዙ ድራማዎች አሉ አሁን ሀገራችን ላይ ብዙ ቴሌቪዥኖች ተከፈቱና እዛ ላይ እየጠበቅን ነበር እንግዲህ ተመጫለሽ ብለን ነው አሁን ተስፋም እናደርገው አዎ እንግዲህ እንዳልኩ ነው ብዙ ድራማዎች ነው ስክሪፕቶቹ ሁሉ አሁን የቲቪ ድራማ ሆኗል በአጠቃላይ ማለት ይቻላል ግን ያው ከነሱ ጋር እንግዲህ እሱን ትብየውስኝ ይገብቻ አዎ ረቡኒ ላይ ያየሽ ሰው አሁን ቢያይሽ ማለት ነው ካንገትሽ በላይ እኔ ቀደም ካንገትሽ በላይ ባለው በፊትሽ ብቻ ነው ያወኩሽና በጣም ስንት ኪሎ ጨመርሽ ክብደት ብዙ በጣም ወደ 20 ምናምን ኪሎ ነው የጨመርኩት አሁን አይደለም ቀንሶ ነው አሁን ቀንሼ ነው በጣም 25 ኪሎ ነው ጥሩ ነው ለማንኛውም ግሩም በዚህ በኩል ራስን በመጠበቅ ያው ከስፖርት ቤት አይጠፋም ይባላል ያው ጥሩ ነው ያለ ይመስለኛል ለማንኛውም እንዳልኩ ነው እኮ ቅድም ሁሉ ነገር ሴቶች ላይ ነው ያለው መወፈሩም ሁሉ ነገር ጫናው በርግጥ ይከብዳል ነው ሴት ላይ ነው ያለው እናት መሆን በጣም ከባድ ነው ያየው ነው ይመስለው ለማንኛውም ደስ ይላል አርማጮቻችን እንደ ተቀበለን ነው የምንገኘው በቀሪ ደቂቃዎች አሁን ማብራራችሁን ቆያለን ሙዚቃ ተጋብዙናላችሁ ወይስ እንዴት ነው አዎ አንድ ቆንጆ ሙዚቃ አዎ በጋራ ነው አቀጣሚ የማይመረጥናት እሺ የሁለታችንም ምርጫ ነው ስለዚህ አዎ ዲንዳ ሾው በውዝ ጓዜ ተሳዩናላችሁ አብራችሁ አርማጮች የተከታተላችሁ የምትገኙት ከዛሜ ኤፍኤም የሚተላለፈውን የዝነኛ ጨዋታ ፕሮግራም ነው። በምርጫችን በሙዚቃችን ለተዝናናችሁ ተስፋ እናደርጋለን። የዛሬው የተረኞች እንግዶች እኔም ሩታ መንግስታብ እንዲሁም ካተገበ ግሩም ኤርሚያስ አለ። ጥያቄ ወይም አስተያየት ቢኖራችሁ በ0115 543119 ወይም 0115540157 ልደውሉ እንችላላችሁ አብራችሁን ቆዩ እንግዲህ ልክ እንደ ቦቱ ነው አሁን ያለው ደረጃ የ 2000 እና 3700 ማለት ነው ያለበት እኔ ግን እኩል ነው የታየኛል እግዚአብሔር ያክብር እንደውም የሳይሆን ማባውን ትንሽ ከፍ ያለ መሰለኝ ባውን በጣም ደስ ይላል ግን ስለ ቦቱ ካነሳን በዚሁ አድማጮች እንድናስተዋውሳቸው የዚህ አመራረጥ ሂደቱን እስኪ ንገሯቸው እንግዲህ ቮት ለማድረግ በመጀመሪያ እንግዲህ አድማጮች ማድረግ ያለባቸው ቀላሉን ወይም ደግሞ አጭሩን መንገድ ብንጠቁማቸው የተሻለ ይሆናል ብዬ አስባለሁ ናፍካ N A F C A አንዴ ልድገመው መሰለኝ N A F C A ናፍካ የሚለውን ጎግል በማድረግ ራሱ ይመጣል ከዛ ከዚህ ስር
ፒፕል ቾይስ አዋርድ የሚል ያለ እሱን ሲጫኑት የ ቤስት ፌቨራይት አክተር እና ቤስት ፌቨራይት አክትረስ የሚል እንትን አለ ካታጎሪ አለ እሱን በመንካት በወንዶቹ እኔም አለው ብሩክም አለ አዎ በሴት ተዋናዮች ዘርፍ ደግሞ ሩታ መንግስት አባለች እዛ ላይ ከፎቶአችን ስር ያለች ቮት ምትላለች በትንሹ አዎ ቮት ነው ምትላለች እሷን በመጫን ኢሜል አድሬሳቸውን መጀመሪያ ይጠይቃቸዋል ከዚህ በፊት አዎ በመጀመሪያ ከቮት ነው በፊት ከሱ በፊት አው ይጠይቃቸዋል አዎ ሁለቴ ነው የሚያስገቡት አዎ ስለዚህ ሁለት ጊዜ ነው የሚያስገቡት መጀመሪያ ያስመዘግባሉ ኢሜላቸውን ካስመዘገቡ በኋላ ሬጅስተር ሊላቸዋል ከዛ በኋላ አስገብተው ኢሜላቸውን ምን ያደርጋል በዝርዝሩን ያመጣላቸዋል የኛ ልጆች ደግሞ ኢትዮጵያውያን ናቸው ፍታቸው ጻይም ነው ያምራሉ ታወቃሉና ቀድመው ይየመሩ ናቸው ያሉት አሁንም በዚች ቀሪ ሳምንት እንዳንበላ ልክ እንደራጮቻችን አጭራራሱም ማማር አለበት ቆንጆ መሆን አለበት በተለይ መጨረሻው ላይ እንግዲህ ፍጥነታችን ሁሉ አዎ እነሱ ሊነሱ ይችላሉ ቀድም ማርክም ሲልን እንደነበረው አዎ አይታወቅም ቅስቀሳ ሊጀምሩ ይችላሉ በየሀገራቸውና ይሄንን የእናንተ ብቻ ሳይሆን የሀገርም ክብር ነው ይሄና ያንዳንዱ አድማጭ ሲደውልም ቮት ማድረግ ነው የነገሩን ያሉት በዚህ ሳምንት ደግሞ ይበልጥ ቁጥራቸውን አድርጎ ማየት እንፈልጋለን 10 ምናምን ሺ 20 ሺ ገብቶ ማየት እንፈልጋለን ተስፋ እናደርጋለን እንቀጥል እስኪ ከናፍካ ውጪ በተለያዩ ጉዳዮች ላይ ያወራን ነው ያለነውና እስኪ ትወና ላይ መደጋገም አልፈልግም ትላለች ሩታ ብዙ ጊዜ ስትጠየቅና እንዲያውም በጣም የተወደደውን ለምሳሌ የአደይን ገጸ ባህሪ ብንወስድ አደይ ድጋሚ ቢመጣ አሁን አልሰራም ያለችበትን ጊዜ አስታውሳለሁኝ ግሩም ላይ እንደዚህ አይነት ነገር ይታያል እስኪ ስለዚህ ጉዳይ ነገሩን የመለሳችኋቸው አሉ ካሁን በፊት አው ላይክ እንደ አደይ አይነት ባይመጣልኝም እስካሁን ተመሳሳይ የሆኑ ካራክተሮች ወይም ደግሞ ከሆነ ፊልም ላይ ተው የሱ አይነት ካራክተሮች ይመጣልኛል ምንድነው መድገም አልፈልግም ምልበት ሌላ አይደለም ራሴ መፈተን ስለምፈልግ ነው ወይም ደግሞ ታይፕ አክተር ሆኜ መቅረስ ስለማልፈልግ ነው እንጂ ሌላ አይደለም ሞር የተለያየ ሁሉንም አይነት ገጸባሪት ስትጫወት ላንተም ጥሩ ኤክስፒሪንስ ይሆናል በዛ አንግል ነው እንግዲህ ሁሉንም መፈተን ምፈልገው ማድረክ የሚባል ነገር አታሳዩኝ ትላለች ይችላል ደግሞ እፈራለሁ በጣም ነው ፈራው በጣም ወዳለው ቲያትር ግን እፈራለሁ እንዳልኩ ካሜራም በጣም ነው በግድ ነው የለመድኩት ግን ይሄኛውንም ከለመድሽው በኋላ መልሰሽ አንደኛ እንዳትሆኝበት ነው መድረኩንም ጀምር ስጋት አለኝ። አይ የክብር እኮ ነው መድረክ ከባ እኔ አቅሜ ማወቅ አለብኝ የተሰጠኝ ማወቅ አለብኝ ተዳፍሬ እዛ ላይ መድረክ መሞጣት አልችልም አልፈልግም ከዛ ነው እንጂ ደግሞ እንዳልኩ በጣም ፈሪ ነኝ። ረቡኒ ላይ ብዙ ሰው የወደደው ፊልም ነው በነገራችን ላይ እንደሚታወቀው በመላ ኢትዮጵያ ከኢትዮጵያ ውጭ ያለው ኢትዮጵያውያን በሙሉ የወደዱት ፊልም እንደሆነ ይታወቃልና በጣም ምን ወዳቸው አባት ነበሩ እዛ ላይ የተጫወቱ በኋላ ህይወታቸው አለፈ እስኪ ስለሳቸው ትንሽ ነገርን አብዬ እኔ አብነት ነው ስሙ አብነት አየለ ያው አብዬ ነው ምለውስ ካውን ድረስ ያው ባደረበት ምክንያት ነው ከዚህ ዓለም በሞት ተለየው በ73 ምናምን አመቱ ነው ግን በጣም ይገርምህ እንደ ወጣት ነው በቃ ያለው ሞራል ሲሰራ የነበረ የመጀመሪያው ነው ፊልሙ እንጃ በጣም መልካም ሰው ነው በጣም በጥሩ ጊዜ ነበር ያሳለፈው በአጭር ጊዜ ነው ሳምንት ሁለት ሳምንት ቢሆን ነው የታመመው እስካሁን ይቆጨኝ ደግሞ አላየሁትም ታሞም አላየሁትም አዎ እና እስካሁን ድረስ በጣም ይቆጨኛል አለማየቴ አይኑን እንኳን አለማየቴና እንግዲህ እግዚአብሔር ነፍሱን በገነት ያኖርልን አዎ በጣም ያሳዝናል ደስ የሚሉ አባት ነበሩ እውነት ለመናገር እዛ ላይ ያንቺም ወንድም ሆኖ የሚሰራው ከዛሳቸው ቤተሰቡ ልክ ኢትዮጵያዊ ቤተሰብ በትክክል የሚያሳይ ነበርና እስኪ ስለረቡኒ ትንሽ ነገርን ምን ይመስል ነበር ካለቀ በኋላ ተጠብቀሽ ነበር በዛ ልክ ሊወደድ እንደሚችል አይገርምም አልጠበቅንም ሁላችንም ቲሙ አልጠበቅንም ምንድነው ብዙ አስተያየቶች ይደርሱ ነበር ስቱዲዮ ማንዳን ሰዎች እየመጡ ሲያዩት ነበር ፊልሙን ከሰራ በኋላ ማለት ነውና እንዴት በተለይ አጨራረሱ ልክ አይደለም ይላሉ እንደተለመደው የኛ ሀገር ሃፒ ኢንዲንግ ሰው ይወዳል በሚል ነው እና በጣም ስጋት ነበርን እና ይሄን ያልገናል ብለን አላሰብንም እኛ ግን በጣም ወደነው ነበር ስንሰራ የነበረው በጣም ውስጣችን ገብቶ እንዳልኩ በጣም ሁላችንም ተላምደን ነበር ከዛ በፊት እኔ እንዳልኩ ከቀን አንድ ጀምሮ ስክሪፕቱን አቀዋለሁ በየቀኑ ሲጻፍ በነበረበት ሰዓት ማለት ነውና ሁሌ ውስጤ ነበርችና እኛ በጣም ወደነው የሰራነው ግን ኢንዱስትሪ ላይ በጣም ፈርተን ነበር ህዝቡ ላይ ሲደርስ ምን ያመጣል የሚለው ፍራቻ ነበርን ያላሰብነውን ተቀባይነት ያገኘነው ከዛ በኋላ በዛ ደረጃ አስጠብቆ ለመቀጠል ያለው ፈተና ደግሞ ሌላ የቤት ስራ ነው የሚሆነው አይደል? ከባድ ነው በጣም ኃላፊነት ከባድ ነው።
በጣም ተዘጋጅተን መምጣት አለብህ የሚመጣውን ስክሪፕት አይተ መስራት አለብህ ሰውም የሚጠብቀው ደግሞ አንተን እንደዛ ላይ ወይ ፖስተር ላይ ሳይ ያን ያለ ኤክስፔክት አርጎ ነው የሚመጣው እና ከለታ ታዲያ በዛ ልክ ነው እኔ ወድጆን የሰራሁት አሁን ምንድነው ችግሩ ያችኑን አደ ይፈልጓል ሰው ገባ አሁን ሌላም ስራ ለመስራት ይቸገራል አንተ ምክንያቱም ያችን ውስጥ አዶ ነው ውስጣቸው ሁሉም ስለቀረሽ ነው መሰለኝ የሱ አይነት እንትን ይፈልጋል አሁንም እንጂ እኔ አሁን ከለታትም በጣም ወድጄ የሰራሁት ስራ ነው አድማጮች ያቁታልና እሱን መጨረሻውን ሁሉም ሰው ያስታውሰዋልና ሰውን በንባራጭታችኋል ለማንኛውም አድማጭን ንቀበል እስኪ አንድ አድማጭ አሉን ሃሎ ማንበል ተነስተልኝ አውረስተልን ታናሽ እንዴ እንዴ ኒኮል እንዴ ድምጽ የት ነው ማቀው ቪዲዮ ነው መጣቀው የት ማቀው እንዴ ነጩና ቱነርሚያስ እንደምን አለ አዝንቱና ስላላንታ አታፍርም ምና አይነቱ አካል ለታላቅ ታላቅ ነው ማን ነው ትልቅ ነው እሱ የታላቅ የታላቅ አዎ እሺ የታላቅ የታላቅ እንዴት ነህ እንዴት ነህ ታናሽ ሩታ ትረሳኛለች ሰላም እንዴት ነሽ እንዴት ነህ ሰላም ነው ደህና ነሽ 400 ፍቅር ማድሬት ላይ አላወራንም በስልክ ኦ ያ እንዴት ነህ እንዴት ነሽ ሰላም ነህ ያው ወጥር ያለው አልነገረሽም አገር ያዳረስኩ ነው እንግዲህ ፍራይ ፈጥቼ ኦ ወጥ ያስደረስኩ ነው በጣም ነው እናመሰግናለን አይዟችሁ አዎ በጣም እናመሰግናለን በርቱ እግዚአብሔር ይርዳችሁ በጸሎትም በበሉ አሜን እኔ ታናሽን አንድ ስራ አንድ ያደረገው ሚስጥር አለ ጠይቁት ይነገረን እዚሁ ላይ አሪፍ ጥያቄ አነሳሁን ጮና ጠይቁት ባካችሁ ወይ ጠይቀው እዚሁ ሳትወጣ ማለት ነው እና ደግሞ ቤት ምን አይነት አስቸጋሪ ልጅ እንደሆነም ንገረን እስኪ ያው ለምንድነው ሰለ በቤት ወቤት መላክ ነው ያው ማጣኑ አይደለም ህይወቱ ሙሉ አባቱ ፈርቶ የኖረ ሰው ነው ሲጫወት ይውልና አባቱ ሲመጣ ድምጡን የሚያጠፋው ልጃችን ኮሚክ ነው ለቤታችን ኮሚክ ነው ግን ቤቱን በሙሉ በጣም የሚያከብር ጥሩ ልጅ ነው ይረብሽ ነበር ነው የሚያሰማኝ አይ ረብሻ ያለ ትንሽ ጊዜ ነበረችው አዎ ያቺ አስተምራለች እንግዲህ ጉርምስና የምትባል ታገል አዎ ያቺ ነበረች ያኔ አምልጦን ነበረ ከዛ እግዚአብሔር ይመስገን ተመልሷል አሁን ደግሞ ያው እግዚአብሔር ረድቶት ጥሩ ቦታ ነው ያለው እንግዲህ ይሄ ነው ያለው ጥያቄዋን ግን ብጠይቀው ደስ ይላል ስለምወደው ማውራት አልተኛለ እንግዲህ ይሄ ነው እሺ የምጠይቀው ጥያቄ ካለ ግን ቅድም ሚስጥርም ቢሆን እባክህን ጠይቀው ልጠይቀው ስቴዲየም የደርስ እንመለስ ለፍላሳ አባታችን አንድ ወንድማችን እንግሊዝ ያለው ሶስታችን ፋሲሌዳ አንገባ ነበር እና አላፊነት ለኔ ፈጠኛ እና እነሱ ሁለቱ ስቴዲየም የሚገቡት ብስኩትና ቆሎ ለመብላት ጨዋታው እንደ ያወድልን ዋታውና የሚፈጠው ድርሽ ካልክ ድረስ ብስኩትና እንትን እየተማከሩ እኔን ያስገዙኛል ያው ታላቅ ነው አንድ ቀን ብር 35 ቀርታል እንወጣ ለፍላሳ ቀልጠጣን አሉ አንደር ፍላሳ ለሶስት ልንጠጣ ብለን ከዛ ለፍላሳው መጣና ካልከፈተ ያለግሩ ለፍላሳው እሺ ከዛ ልጅቷ ሰጠችውና ሊከፍት ሲል ብርጭቆውን ሰበረው ከዛ ያችን ብርከ 35 ከፍተን ከፍሎ ሳንጠጣ ተመለስ ለብርጭቆ ተከፈለ ለብርጭቆ ይሳወና ማለት ነው ይነግረናል እሱ ተጨማሪ ነገር ካለ እንኳን ሰጠህን ጫፉን እንጂ ያ የሱ እንግዲህ እቺን ነው ያም ናቶቹን ነው ሌላ ያድሮ ባንተ ሳንቲም የባንዳ ምን ፊልም ማንንም የሚችለው የለም ያራውት ነበር እሱ ነው ተጽኖ ያለው እንግዲህ እስካሁን ድረስ በጣም እናመሰግናለን የግሩም ኤርሚያስ ታላቅ ወንድምጩና እሺ እናመሰግናለን እሺ መልካም ቀን በሚገርም ሁኔታ በተዘዋዋሪ እድሜው ተመልሶልኛል አሁን ብርከ 35 የብርከ ነበር መቼ ነው ወይኔ ይችላል አወራድከኝ በጣም ነው አመሰግናችሁና እሱ ነገር እናስባለን ወደ በኋላ ላይ ማለት በንጉሱ ዘመን ነው እንግዲህ ይሉ ታም ነው የሚገርመው ቤት ውስጥ የነበረውን ትዝታ ከሰከሰብህ አዎ በጣም ግን በቃ አወራድኝ ቤት ጓደኞቻውን እየሰሙኮ ነው በተለይ በቃ አይ ግሩሜ በእንደዚህ አይነት ነገር እንደውም ችግር ያለበትን ብዙ ስራዎችን ሰርተሃል ወደዚህ ነገር ከመምጣት በፊትና ትንንሽ የሚባሉ ሳንቲሞችን ተቀብለህ ሰራ ነበርና ምንም ይሄ እንደውም ጥሩ ነው እኔ አንድ ሌላ የውጭ ሀገር በጣም ታዋቂ የሚባል ተዋናይ የሲኒማ ቤቱ ጠበቀ ሰራተኛ ሆኖ ይሰራና የነበረ በኋላ ግን አሁን በትልቅ አክተር ትልቅ ስም ያለው አክተር እንደሆነ እናቃለንና
መነሻችን አይደለም። ማንም ሰው ሲወለድ ያው ራቁቱን ነው የሚወለደው መቼማ መነሻችን ሳይሆን የምንደርስበት ቦታ እንደውም ጥንካሬያችንን የሚያሳይ ይመስለኛልና ለቀልድ ካልሆነ በስተቀር ያንዳንዱ ነገር በጣም ደስ የሚል ነው። እናመሰግናለን። እኔ እውነት ለመናገር እኔ አይደለሁም ያገኘሁት በራሱ ነው ያገኘንና እናመሰግናለን እንጂናንም ከልብ። አዎ አዎ በጣም እንዳልከው ነው። ምንድነው በተለይ ከኋላ ወደ ኋላ ሄደ ራስን ማነስ ስፈትሽ አንተን የሚሰሩ ወይም አንተን ማንነት የዛሬዋን ማንነትን የሚሰሩ እነዛ ነገሮች ናቸው። ባለፈው ህይወት ውስጥ የምታልፋቸው ነገሮች ናቸውና ለኔ አሁን ቤተሰቤ ነው የመጀመሪያው ሮል ሞዴል አድርጌ ማነሳቸው ቤተሰቦቼን ነው። ወንድሞቼንም እህቶቼንም በተለይ እናቴን አባቴንም ካክስቶቼ ካያቶቼ ጋር በጣም ቅርብ ሁሉ ናቸው አይደል? አንተ በጣም ነው ቤተሰብ በጣም ነው የሚወደውና አይጠፋም እነሱ ቤት ይባላል ስለግሩም ሲነሳ እንደው። አዎ በነገራችን ላይ አሁን በቅርብ ቀን ነው አያቴን ያጣዋት። የሚገርም እዛ ሷ ጋር ነው ያደግኩት ወይ ማን ያያት ልጅ ነኝ ማለት ይችላል። ቤታችንም ቅርብ ለቅርብ እንደዚህ ጎረቤት ነን ቤታችንምና እኛም ካክስቶቼ ጋር ሳድግ አሁን አክስቶቼ ብዬ ለመጥራት በጣም ነው የሚከብደኝ። እህቶቼ ነው አዎ እህቶቼ ነው ምለው ምክንያቱም አብረን ነው ያደግነውና እንዳልከው ነው። እኔ አሁን የቤተሰብ ውጤት ነኝ ብዬ ነው የማስበው። ቤተሰቦች ሰርተውኛል ብዬ አስባለሁ። እና ያው እንግዲህ ያው ውስጥ አዋቂው እንግዲህ ተገኝቷል። ሩቲ ወደ አንቺ እንመለስ እስኪ የቤተሰብን ጉዳይ ልጅነት አስተዳደግ ቤተሰብ አሁን ያለሽበትን ጭምር። ለቤቴ መጨረሻ ልጅ ነኝ። ቀበጥ ነሽ ማለት አይደለሁም። እንደዛ የለም እኛ ቤት ያው አባቴ በህይወት የለም። እናቴ ናት ያሳደገችኝ። እንደ እናትም እንደ አባትም ሆና በጣም ኃይለኛ ነበረች እናቴ። እንደውም ምትለኝ አንቺ ላይ ሰውን በጣም አረጀውምም ኃይሌንም ጨረስኩ ነው የምትለው። ና ከሚገርም ከእህቶቼ ከወንድሞቼ ለየት አርጋ ወይም እንትን አርጋ ያሳደገችኝ እኔ ነው። ትንሽ ለቀቅ አርጋ ግን በጣም ቤተሰቦቼን አክብሬ በእሷ ስር ሆኜ ነው ያደግኩት። ያም ይመስለኛል መሰረት በጣም ትርጉም አለው። አስተዳደግህ በጣም ትርጉም አለው ለማን አሁን ላለህበት ማንነት ና የእሷ በጣም ትልቅ አስተዋጽኦ ነው። በብዙ ነገር ስረዳኝ የነበረችው ደግሞ እህቴ ናት፣ ታላቅ እህቴ። አሁን እዚህ ሀገር የለችም። ባይገርም እዚህ ሙያ ውስጥ የለችም። ሰምሀር ትባላለች። አሁን ካናዳ ነው የምትኖረው። ባይገርም ከየት እንደምታመጣው ብሩን አላቅም። ተደብቃ የምታስተምረኝ ሞዴሊንግ እሷ ነበረች። ቤተሰብ አያቅም፣ እናቴ አታቅም። ያኔ ኮሌጅ ተማሪ ነበርኩ። ሙሉ ቀን ስላልሆነ ክላሴ የተወሰነ ሳ በሳምንት ሶስት ቀን ነው ክላሳችን። እየተደብቅ ትከፍልልኝ ነበር ሁሉ እና እንደ በጣም ክሎዝ እኔ ደግሞ ሮል ሞዴል የእሷ ነበረች። በጣም አስተዋይ ሴት ነበረች። በብዙ መንገድ በብዙ ነገር አሳይታ ምንም ነገር በቁጣ ሳይሆን እያየሁት እንዳልፍ ነው ያደረገችኝ። ና በጣም ደስ በሚል ፋሚሊ ውስጥ ነው ያደግኩት። ስኬትሽን ስታይ ምን ነበረ የእሷ ሪያክሽን? አሁን ከረቡኒም በኋላ ከዛ ደግሞ አሁንም እንደዚህ እዚህ መድረስሽን ስታይ በጣም አልቃሻ ናት እህቴ። በምንም በደስታ በምንም በቃ የሆነ ነገር ሲሆን እያለቀሰች ነው ደስታ የምትገልጽልኝ። ና ደስ የሚል ስሜት ነው የሚሰማት። በጣም አሁን በተለይ በቃ በጣም ደስ የሚል ስሜት ነው የሚሰማት። በዛ ላይ ትዳር ይዤ ወልጄ ላይክ መጨረሻ ስትሆን እንደዛ አይመስላቸውም። ብዙ ጊዜ መጥፎ ደረጃ የምትወርቅ ነው የሚመስላቸው። ና በሱ በሁሉም ደስተኛ ናት እሷ በጣም። አድማጭ ያሉን እንቀጥላለን። ሩት እንቀበል እስኪ። ጌትነት ከጨርቆስ። ሄሎ፣ ሰላም። ደህና ስለኝ እንዴት ነሽ? እግዚአብሔር ይመስገን። እንዴት ነህ ጌትነት? ደህና ነሽ? እንዴት ነሽ? አለን አለን። አድናቂሽ ነኝ። በጣም በጣም ጎበዝ ነሽ። በጣም አመሰግናለሁ። በጣም ወጣት ነሽ። ብዙ ነገር መስራት የምትሽ ነሽ። አመሰግናለሽ። ጉሩሜን አገኘዋለሁ። እንደምን አለ ጌትነት? ያለ እንዴት ነህ ጉሩሜ? አለሁልህ። ሰላም ነው? እንዴት ነህ? ሁሉ ሰላም ነው? ሁሉ መልካም ነው። ጤና ህይወት ቆንጆ ነው። እግዚአብሔር ይመስገን። ስልኬን ብደበድብ ስልክ እንኳን ላገኝ አልችልም። ተስፋ አልቆረጥኩ መቼስ። ኧረ እና ጉሩሜ ወይ አንድ ጥያቄ ልጠይቅ ነበር። እሺ። በጭስ ተዘብቄ የሚለውን ፊልምህ ማለት ነው እና ሲጋራ እዛ ላይ ሲጨስ እዛ ላይ ቦታ ላይ ሜካፕ የተቀባው ሜካፕ ማለት ነው ፈጽሞ ጉሩሜ ኤርሚያስ የሚመስለው ይገርምሃል። እና ጉንጮች ያለው የወጣው የወጡት መልክክ ሜካፖቹ ጋር እና ጸጉርህ እዛ ቦታ ላይ የሚያዘወትረው
በሱስ ውስጥ የተደበቀ ውስጥ ማንነት ነው ወይስ በጭስ ውስጥ የሚለውን ነገር እንድታይልኝ ፈልጋለሁ እንድትነግረኝ ፈልጋለሁ እሺ ቆንጆ ታዲያ ከንፈር ራሱ ይሄ በሱስ በሲጋራ ድብን ያለ በቃ ጥላሸት ነው እንዳየው እሱ ላይ የሚለውን ነገር እንድታይልኝ በጣም በጣም አከብርሃለሁ በጣም ወድሃለሁ በጣም የሚገርም ነገር ደግሞ የሚገርም ነገር ያንተ ማንነት በመንፈሳዊ ነገር ውስጥ የታገዘ ይመስለኛል። ስራ ምክንያቱም እድሜክና በስራክም ውጪ አልፎም እኮ በመንፈሳዊም ነገር ትንሽ የጠነከርክ ይመስለኛል። ምንድን ነው ይሄ ነገር ደግሞ ከየት የመጣ ነው? ብዙ የመንፈሳዊ ነገሮች አይባሃለሁ ብዙ ነገሮች ላይ ያደርገ እና ሁለተኛ ነገር ደግሞ ጨፈራክ ከአንተና ጋር የጨፈርከው ጨፈራ ያቺ ጉራጌኛ አቤት እዚህ ደንዳሾ ላይ እንዴት እንደጨፈረ ብታይ ነገር ደግሞ እንዴት ነው ተወና ነው ጨፈራም ለምን ነው ሾታ ታያለ ይመልሳል ጌትነቱ ምን ያልከኝ ነው እሺ ለመልሰም እሺ እንግዲህ በርካታ ጥያቄዎች ነው ያቀረብልኝ አብረት መልስላችኋለሁ እሺ ቆንጆ እንይዛለን እሺ ቆንጆትን ተቀበያት እስኪ ሰላም ቆንጆት ሰላም እቴ በጣም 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 ነው ሞድስ አመሰግናለሁ እኔ እናት እንዴት ነሽ ሰላም እግዚአብሔር ይመስገን እንኳን ለዚህ አበቃችሁ አሜን ሁሉም እንኳን ለዚህ አበቃ እንኳን በጣም ነው ማመሰግነው እግዚአብሔር አክብርልኝ ቆንጆት በጣም ነው ሞዳቱ በቃ ማለት ብቻ እዚህ ዓለም ደስታ ሁሉ ለእናንተ ይስጥላችሁ አሜን ለሁላችንም እናንተ እናመሰግናለን በጣም ሄርትዬ በሮብኝ ማለት በቃ ምን ልበልስ ቃላት አንሳት በጣም ምጥ አርገሽ ነው ተጫወቱ አመሰግናለሁ እናት በጣም ነው ማመሰግነው ግሩም ደግሞ በእንትን በጣም ነበር ያስተሰከ በ አምባኩላሪ ፈስተኛ የተሰራው ፊልም ማለት ነው። ለላምባ ፊልም በጣም ነበር ያስለቀስከው እውነት በተደጋጋሚ ባየው ያለቀስኩ ነው ማየው። ብዙም ባልብኛ እንባልብኛ ያንቺ እንባልብኝ በእውነት እንጃ በስተከክር ቢሆን ኖሮ ግን በግጣው እውነት ነው ግን በቃ ያስለቅሰ በተደጋጋሚ ብታየውም ቢሙ ያስለቅሰ ሮቢኑም እንደዚሁ የእንትም ቢሆን ማለት ነው እና በጣም በጣም ነው ሞዳሱ እናመሰግናለን እሺ ከዚህ የበለጠ ደግሞ እድገት እና ደስታ የዓለም ሁሉ ለእናንተ ይስጥላችሁ አሜን አሜን ለሁላችንም አሜን በጣም ነው ማመሰግነው እሺ ነው መልካም ቀን አድናቆት ናቸው አብዛኞቹ ቀደም ግን የተነሱት ልትመለሳቸው ትችላለህ የጌትነት ጥያቄዎች አው ቀደም ምንድነው ከመጨረሻው ጥያቄ ልጀምርና ቀደም ትንሽ ለመግለጽ እንደሞከርኩት እኔ የቤተሰብ አክቹአሊ ሁላችንም የቤተሰብ ውጤቶች ነን ትንሽ የመንፈሳዊ ነገር ያለው ነፍሱን ይማረውና አባቴ የቤተ ክህነት ሰው ነው እና እንግዲህ እኛም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ነን። ሳድግ እንግዲህ እሱም ብቻ አይደለም በነገራችን ላይ አሁን የደወለልኝ እንግዲህ አዎ እሱም ቄስ ነው ዲያቆን ነበር ልክ ሲያገባ የቅስናውን ተቀብሏል። የኔም የኛ ደግሞ የመጨረሻ ታናሻችን ነብዩ ኤርሚያስ አሁን እሱ አሪፍ ተዋናይ ሆኗል በጣም አሪፍ ተዋናይ ሆኗል እሱም ድቁና ተቀብሏል የሰራቸው ፊልሞች አሉ። አዎ አዎ በጣም እኔ በጣም ያስገርሞኛል የሆነ ስለመናገር ያስደነገጠኝ ነው የሆነውና እሱም በነገራችን ላይ ድቁና ተቀብሏል። እህቴም እንደው ሴት ስለሆነች እንጂ ሚስተር ኤርሚያስ አለች እሷም በጣም የቤተክርስቲያን ልጅ ናትና ሴት ስለሆነች እንጂ ምናልባት ካህን መሆን የምትችል ልጅ ነበረችና ምልል ነው እኛ ቤት በጣም በዚህ በቤተክርስቲያን ውስጥ በጣም ጠንካራ የሆነ እምነት ነው ያለውና ምናልባት እንግዲህ እኔ ዛን ያህል በጣም መንፈሳዊ እንትን ውስጥ አለው አይደለም ግን ትንሽም ብትሆን እንደው የዛ የተሟጠጠችም ነገር ብትሆን አለች ውስጥ ያለብኝ ብዬ አስባለሁና የዛ ኢንፍሉዌንስ ነው እንግዲህ አሁን እንግዲህ ጌትነት ለያለው ነገር ሌላ አንድ አመት ተምራህ አንተም የቄስ ትምህርት ተምራህ ነበር ከሀገዝ ምናምን ያለ ከሆነም እንደ ግዝ ቋንቋው የግዝ ቋንቋ እየጠፋ ነው ያለው ስለዚህ በግዝ የሆነ ነገር ቢለን ጥሩ አይደለም ሩታ የግዝ ቋንቋው ላይ የተወሰነ ነገር የሆነ ነገር ቢለን ደስ ይለናል በቃ ያው በልስኩ እንግዲህ አሁን
ይሄንን ወንድሞቼ ቢያግዙኝ ነበር የሚሻለው እኔ በመሃል ትንሽ ጣፍቼ ነበር እና አዎ አባታችን ያስተምረን ነበርና እኔ ትንሽ በተለይ ወደ ጉርምስናው አካባቢ ላይ ትንሽ ቀደም ታላቁ እንደም እንዳለው ትንሽ ወጥቼ ነበርና ጣፍቼ ነው ተተመልሼ መጣው ዘደብ ዘፈን ተባደብ ነበር እንደዛ ነገር ትንሽ ተወሰነ ሞካክ ነበር ችግር የለውም እሺ ግን በጣም የሚገርም ቅዳሴ በጣም ወዳለው በጣም ሁሉም ድምጽ አይኖች ናቸው እኛ ቤት ከአባቴ ጀምሮ በነገራችን ላይ አባቴ አሁን ነፍሱን ይማረውና ዲያቆኖ ነው ሲቀድስ እንትን አጼ ኃይለ ሥላሴ ንጉብ ጃንሆይ ማለት ነው በፊት ተክለ ሃይማኖት ቤተክርስቲያን ውስጥ ሽልማት ሸልመውታል በጣም ድምጽ አይ ነበር አሁን ባሳዝነው የምጪውናም እንደዚሁ ከሱም ቀጥሎ ያለው ካሳውንም ካሳውን ኤርሚያስ እሱም እንደዚህ ሁሉም ድምጽ አይ ናቸው ነብዩም የሚገርም ድምጽ ነው ያለው የኔ ኬት እንደመጣ አላቀም ድምጼና እናደዳለሁ በተለይ መቀደስ አለመቻለኝ እና እነሱ ሲቀድሱ ቤት ውስጥ በጣም ነው የሚያስቀኑኝና በጣም ነው ቅዳሴ የምወደው በዚህ አጋጣሚ ይልል ነውና ይሄንም መልስኩ መሰለኝ ሁለተኛው ጥያቄ አዎ አድናቆት ናቸው አብዛኛው አድማጭ ንቀበልና ሌሎችን እሺ ያድማጫችን ስልክ ተቃርጧል ሌሎችን ማንሳት የምትፈልጓቸው ነገሮች እንቀጥላለን የጌትነት አብዛኞቹ አድናቆትና ያንተን ስብና ይሄን የብጭ ተደብቂ አዎ ብጭ ተደብቂ እንግዲህ አንስቶ ነበር እሱ ላይ እንግዲህ በዚሁ አጋጣሚ ሳላደንቀው ማላልፈው ሜካፕ አርቲስቱ ነው ዳግማ ይባላል በጣም የሚያስደምመኝ ሜካፕ አርቲስት ነው ቢያንስ ከኔ ጋር አልሞስት ወደ 3 ምናን ፊልሞች ሰርተናል 400 ፍቅር ላይ ምሱ ነው ሜካፑን የሰራኝ ዳግማይ ነው በጭስ ተደብቀኝም እንደዚሁ ዳግማይ ነው የሰራውና ይገርማል እንትም ብቻ አይደለም የገጽቅ ባለሙያ ብቻ አይደለም አብሮ ነው ካንተ ጋር አብሮ ነው የሚያግዘ አብሮ ነው የሚጫወተው ካራክተሩ በደንብ ገብቶት ልክ እንዳንተ ካራክተሩ ገብቶት ነው የሚሰራውና በደንብ እንግባባለን ከዳጊ ጋር በጭስ ተደብቀኝ ላይ ሲሰራ እያንዳንዷን ነገር ቆጥረን ነው የሰራነው አንድ በሱስ ውስጥ ያሉት ወይም ደግሞ አዲክትድ የሆኑ ሰዎች ምን አይነት የፊት ገጽ ይኖራቸዋል የሚለውን ነገር በደንብ ሪሰርች አድርገናል እኔና እሱ ስለዚህ ያንዳንዱዋ ነገር ቡግሩዋው ላሳትቀር ጥርሱ ላይ ይሰራው ከንፈሩ ላይ ይሰራው ጸጉሩ ኤቭሪ ነገሮቹ ይገርማል እኔ ራሴ ከሰራኝ በኋላ በመስታወት ራሴን ሳይ በቃ ሙሉ በሙሉ ነው ግሩም ኤርሚያስ የሚጣፋውና ትዝታ ላይ ምን ነው ይሰራው እንዴ ትዝታ ላይ ተስፋዬ እንደማገኝ ነው አስረጅ እንደማገኝ አዎ እሱም በጣም አዎ በጣም በነጋችን ላይ ኛ ሀገር አሪፍ አሪፍ የገጽቅ ባለሙያዎች አሉ ተስፋዬ እንደማገኝ አለ አቡ አለ ጽጌ አለች አዎ ዳጊ በጣም አሪፍ አሪፍ ልጆች ነው ያሉት በነጋችን ላይና የሱ ውጤት ነው ለለ ነው የበጨስ ትልብቄ አዎ ተመለሰውለታል ብለን እናስባለን ሰዓታችን በጣም የ ፈጠነ ነው መነሳት ያለባቸው ነገሮች እና ማመስገን የምትፈልጉት አካል ካለ ብቻ ያው መነሳት ያለበት የቦቱ ጉዳይ ነው አሁንም ቀኑ እየሄደ ስለሆነ ሳትሰለቹ ስካውን ያረጋችሁልን ላላችሁ ድጋፍ በጣም ያመሰገነን አሁንም ድምጻችሁ አይለየን ለማለት ብቻ ነው ፈልገው ነው አው ሩታ እንዳለችው እንግዲህ ቦቱ ይከተላል በያስባለው እኔ ማመስገን ነው በጣም ምስጋና ነው ማቅረብ እንፈልገው ማመሰግነው ጠቅላላ የኢትዮጵያን ህዝብ ነው የኡነት ለመናገር ማለት ነው አሁን ይሄን ስል እግዚአብሔር ምስክሬ ነው ቃላት ያጥረኛል ምክንያቱም ሰሞኑን ያለው ነገር በቃ ካቅሜ በላይ ነው ነው እና ኡነት ነው ማለት አሁን ይሄ እንደው እኔም ሩትዬም ተሳክቶልን ብናሸንፍ ይሄ አዋርድ የኢትዮጵያ ህዝብ አዋርድ እንዲሆን ነው ምፈልገው እንጂ እስናት የኔ አይደለም ወይም ደግሞ የሩትዬ ወይም ደግሞ የሌሎችም ነው በያላሰበው ምክንያቱም ሰው ከኛ በላይ አንዳንዱ ሲደውል እንቅልፋቶ ሁላ ቁጭ ብሎ ለሊት ሙሉ ቮት ሲያረግ ወይም ደግሞ ለወዳጁ ለዘመዱ ሲናገር ነው የሚውለውና በቃ ያለው ነገር ያስደነግጣልና እኔ የኡነት በቃ በኢትዮጵያዊነቴ ከወራውበት እንት ብዙ ጊዜ ኮራለሁ አሁንም ግን የበለጠ ደግሞ እንድኮራ ያደረገኝ አጋጣሚ የተፈጠረውና የኡነት ማለት ነው የኢትዮጵያን ህዝብ በጠቅላላ የኡነቴን ከልቤን በጣም በኔም በሩትም አዘጋጆቹም ስም ማለት ነው በጣም ከልብ በጣም ነው ማመሰግነው እግዚአብሔር አክብርልን ሁሉም ኢትዮጵያን ይባርክልን ማለት ፈልጋለሁ አመሰግናለሁ ማርክን በጣም ከኛ በላይ የደከመ አተመሻሽቶለት እንኳን አይደለም ከታክሲ ነው ወደዚህ ወደዛ ያለ ብዙ ነገር ያስከደልን ያለው እግዚአብሔር ያክብርልን ማርክ እንዳለው የኢትዮጵያው ህዝብ አጠቃላይ እናመሰግናለን አሁንም ድጋፋችሁ አይለየን እኔም ከልብ ነው የማመሰግነው ጥሪያችንን አክብራችሁ እዚህ ስለመጣችሁ በተለይ ትናንት ወደ ከአዲስ አበባ ውጭ መሄድ ነበር በግሮሜ በጣም ትልቅ ፕሮግራም ሰርዘው ነው የቀረው ለአድማጮች ያለውን ክብርም የሚገልጽ ነው ሩታም ከልብ ነው እናመሰግነው ልጆችሽን መያዝ ይጠበቅብሻል በዚህ ሰዓትና ሁላችሁንም የምር ከልብ ነው የማመሰግነው አድማጮቻችን እንግዲህ የዛሬ ፕሮግራማችን የዘለኞች ጨዋታ ይሄንን ይመስል ነበር ግሮሜ ኤርሚያስና ሩታ መንግስታብ ተዋናያን ናቸው በናፍካ ደግሞ እጩ
ቸው በሚቀጥለው ሳምንት በመጨረሻ ድረስ ማለት እስከ ሐምሌ 31 በፈረንጆች አቆጣጠር የናፍቃጭነታቸውን የሚያረጋግጥ ድምጽ ይፈልጋሉ። ቦት ማድረጋችሁን ቀጥሉ። መስከረም 17 በፈረንጆቹ ደግሞ ይሄው ፕሮግራም በካሊፎርኒያ ይካሄዳል። ከድል በኋላ ደግሞ መልሰን እንደምናገኛችሁ እርግጠኞች ነን። እናመሰግናለን። እናመሰግናለን።